አይ እንትን ነው እሷ ያለችው አሁን ለምሳሌ ሴት ልጅ በውበቷ ከዛ ደግሞ እንደ ልጅ ደግሞ በሶሻል ስታተሱ ሜንሊ ጃጅ የሚደረጉት በዛ እንደውም እስካሁን ድረስ ካየናቸው the most humane beauty standards የመጣው this generation ላይ ነው። ለምን ማደንዘዣ የሚባል ነገር አለ ቢያዝ በጣም እኔ ከመፈራቸው ነገሮች ማለት ላይ ውስጥ ጸጉሬ እንዲገባ አልፈልግም ባይዘ ለምን በጣም ነው መላጣ ሆነ አሱ ይሄንን ነው መስለው ማለት ነው። አይ ግን ቆይ መላጣነት ቢዩቲ ነው ማለት ሜቢ እንደውም ከሴቶች ናቸው ብዙ ጊዜ መላጣው እንዲመቸናል እና የሚሉትና ኦኬ መላጣነት ቢዩቲ ሊሆን ይችላል ወይስ ዲስኤቢሊቲ ነው? የሰይፈጋ ብቻ ወይ ከሰይፈጋ ነው ብቻ እሺ ጀምረናል። አንቀፅ 9 ፖድካስት በሌላ ኤፒሶድ ሌላ በጣም ገራሚ እንግዳ ይዞ መጥቷል። እንኳን ደህና ቆያችሁን። ሳምንታችሁ በጣም ያማረ እንደነበረ ተስፋ እናደርጋለን። በዚህ ድምጼ ነው እንጂ ማይሆነው ለሬዲዮ እኮ ሳክሷል። ለማንኛውም በሌላ ኤፒሶድ ተመልሰን መተናል። ሰይፈ መላጣሽ ግን በጣም ያበራብኝ ነው ከላይቱ ጋር ተናል በብዙ ኮሜንቶች እንትን ምክንያት እንኳን ደህና መጣሽ ጽዮን እንኳን ደህና ተጠበቅኩኝ ብሉዛ ሌላ ነገር ያወራላ በርግዶላችኋል ባይዘ ማለት ከባለፈው ኤፒሶድ እንጀምር ብሎ ነው መሰለኝ ከባለፈው ሪሊዝ ካደረጋችሁት ኤፒሶድ በዛው ቫይብ እንቀጥል መሰለኝ አንዱን አይቼዋለሁ አንዱን ብቻ ነው አራት አድርገናል I'm sorry እንግዲህ as a feminist የሴቷን አይቼዋለሁ አራት ሲሆን እንድታየን ፌሚኒስት ሰው የመጋበዝ አለብን ማለት ነው። አይ እንደዛ ነው ማለት ፕሮሞት ያደረጉት አይዲያውን ጥሩ ይመስለኛል ለእናንተ ማለት ነው። ኦኬ at least future generation ሳያችሁ they supported the right reasons እንዲሉ የኛው ጀነሬሽን እንዳይ ነው የኛው ጀነሬሽን ፌሚኒስት አይደለም ብላችሁ ምታምኑት ፌሚኒስት አይደለም ነው ሳይሆን አንደርስታንድ አላ ማለት ያውቃል ኦሬዲ ምናምን ነገር are you sure ያውቃል like ባንቺ ተርም ወይ ደግሞ ሶሪ እንደዛ ስላልክ ባንቺ ተርም ኢን ሴንስ like እዚህ በመናወራበት ተርም ሰው ያንን ነገር ፋዘም ላይ ያደርገው ይችላል ግን people knows በቃ በሆነ ወይ እኔ እንትን ለምሳሌ አንደርስታንድ ያደርጉታል ምን እንደሆነ ኦኬ ምንድነው ፌሚኒዝም ያዚህ ጋር ከበርት ያቀየክሾል I'm sure you can have ጄኔሬሽኑ ያቃል ነው እንጂ ያቃሉ አላለም እኮ ልጅ እኮ እኔ ፌሚኒስት ነኝ ምንድነው ፌሚኒዝም ነው ጥያቄው ፌሚኒዝም ባይዘው ሩት ወርዱ ራሱ ማለት ነው ሴት ልጅ came from the Greek word ነው ሴት ልጅ ሰው ናት ማለት ነው እሺ አይደለ ስለዚህ ሴት ልጅ ሰው ናት ማለት ሴቶች at any የትኛውም አይነት ስራ ላይም ሆነ የዕለት ተዕለት ኑሯቸው ላይ የራሳቸውን ዲሲዥን እና የራሳቸውን እንትን በስነ ስርዓት ማድረግ ይችላሉ የትኛውም ሶሳይቲ ክፍል እኩል ማለት ነው ኦኬ that's it ኦኬ ቀደም የቤላስ ታክሎ ቀደም ያልኩትን ፖይንት ሶሳይቲ ቀደም ሳይፈተውንጂ አውራባታች ሚኒንግ ሰማቻው ነው አይ ኮሬክት ማድረግ ስላለብኝ ቀደም ሶሳይቲው አንደርስታንድ ያደርገዋል ኢን ሴንስ አክሰፕት ያደርገዋል ማለት አይደል ኦኬ ጀስት ለምሳሌ የጾታ እኩልነት ነው ሴትና ወንድ እኩል ናቸው ነው ኮንሰፕቱ ያንን ነገር ሶሳይቲው አይ ቲንክ አንደርስታንድ የምናደርግበት መንገድ ግዴታ አንድ መሆን አለበት የሚል እምነት የለኝም ገብቷላ የኔን ዴፊኒሽን ወይም ደግሞ የሆነ ያን ዴፊኒሽን አክሰፕት ማድረግ አለበት የለበም የሚለው ሌላ እንትን ነው ግን ሶሳይቲው ኮምፕሊትሊ የሆነ ምንድን ነበር የሆነ አይነት ኢግኖራንስ አለ በቃ ማለት የሚገርም አይነት በቃ ኢግኖራንስ አለ አንዳንዱ ሰው ደግሞ ወይም ደግሞ ብዙ ሰው ወይም ደግሞ ማጆሪቲው ኢንተርፕሬት ያደረገበት መንገድ ወይም ደግሞ ያንን ነገር ወይ ኤክስፒሪየንሱ ወይ ደግሞ ያንን ነገር ኢንተርፕሬት ያደረገበት መንገድ is different ነው ልክ ነው ካላስቆሹ ዝም ብሎ ማውራት ይቀጥላል አይ ግን ያዘ good point misconception I think it creates more trouble ጥያቄው ሳርቀማ ምንድነው ፌሚኒዝም ነው እኮ የተባልከው በጥሩ ሁኔታ መልሰዋል ብሎ ስላሰበ መሰለኝ እኔ እድል ሰጠው እኮ እንድትመልስ እሺ አንቺ መልሽ አይ ጨረስከው እኮ ለሁላችንም ነው የጨረስከው ነው we're very proud of you by the way እኔ እኮ አም ፌሚኒስት ማለት ኮሜዲ የሚከታተሉኝ ሰዎች ፌሚኒስት እንደሆንኩ ያውቃሉ ባይዘው
መላጣ ሰዎች ባይዘ በጣም ፌሚኒስት አይደሉ እኔ ደግሞ ባስኬትቦል ፕሌየር ነኝ ኦኬ እሺ ለማንኛውም መላጣ ሰዎች አፍልታቸዋለሁ ሰሞኑን ባይዘ በጣም በርግዶላቸዋል ሰሞኑን ባይዘ ያየነው ኒውስ ምናምን በጣም ሰክሰስ ስቶሪ እንዳለ ከመላጣ ሰዎች ነው ሚኖክሲዲን ምናምን መጠቀም ምናምን አቁሟል ይፋውን ሊያሳድጉና ሊሞከረ ነበር ገብቷል እቺ ለመድፈና ምን አርግ ነው የምትለኝ ባይ ዘ ወይ በጣም ብዙ ግን ኦንሊ መላጣ ስትሆን ኤቭሪ ማቆ መላጣ ሰው ሪች ነው እና አንሰክሰስፉል የሆነው መላጣ ሰው አንሰክሰስፉል የሆነው መላጣ ሰው ኮፍያ ያደርጋል actually አይደፋር ደግሞ አለ ገብተሻል ግድል የለዋል ተስፋ የቆረጠ መላጣ ወንዳ ትክክል ለቤታችን ቁጭ ባይዘ ያልሰማችሁም ነው እኔ ግራ አጋባችሁ ምን የሌለ መላጣ ሰዎች ሰሞኑን መነጋገሪያ ሆነዋል ባይዘ ኦኬ ለምን ነው እንደዚህ አርስ ናቺንግ ግርልስ ሌፍት ኤንድ ራይት እና ማንን ነው በቃ እንዳለ ሰርግ ምናምን አይስናር ባይዘ ሰርግ ምናምን ያየ ነው በቃ ሚግራርንም ድል ያለ ሰርግ ምናምን እየደገሰ ያለ ሰው መላጣ ሰው ማለት ያንግ ኤጅ ላይ ማንም ያገባው ሰው ስለሌለ actually you might be making sense የሚያስቀው እዛ part ነው you lose hair when you actually get stressed አይደለ so if you spend most of your time being stressed and fortune የገነባ በርክ ቁጥር chances of you losing hair ይጨምራል ማለት ነው ምን መሰለህ ያለ እየሰራው አይደል ኦኬ እንግሊዘኛ ተሰማል አይ ሲሆን በጣም ከሰር እንደዚህ አትመኙ እሺ እየሰማሽ አይደል እንደዚህ ካለ ሰይፍ እስከዚህ ሞልቷል የኔ ጸጉርና ባይዘ ከባድ ነው አይደለም እንደዚህ ይልሻል ዝም ብሎ አልገባው ምን መሰለ እንትን ሲጨንቅህ ጸጉርህ እየተነቃቀለ ይሄዳል አይደል እንደዚህ እኮ እንደዛ stress can actually make you go bald እና እኔ ምንድነው stress አላልኩም ማለት ዛሬ አብረናት የመጣነው የነፃነት she's a podcaster she's a podcaster she's so many things she's a business owner የራሷ ቢዝነስ አላት ቢዩቲ ቢዝነስ ላይ ቢዩቲ ቢዝነስ አላት እና ብቸኛ ይሄን ጸጉር ስታይል ቴሌቪዥን ላይ ዛ መቅረብ የምትችለው ብቸኛዋ እሷ ብቻ ናት እንኳን ደህና መጣሽ welcome እንኳን ደህና ተጠበቃችሁ እንኳን ደህና መጣሽ በጣም I'm excited about this podcast by the way 2 ሰዓት ቀርጸውኝ ማለት ነው 2 ሰዓት ሳወራ በቃ ሳላቋርጥ 2 ሰዓት ሳወራ ቀርጸውኝ አይተላለፍም ማለት ሰይፈ እኔ ፍርድ ቤት ቀርቦ ዳኛ የምታስወራ አይመስለኝም ባይሲ 2 ሰዓት ሄደ ፖድካስት እንዴት እንደሚሰራ ነገራቸው መጣል ባይዚ they are very experienced በጣም experienced ናቸው ማለት ፖድካስት በጣም ብዙ ሰዎች ሳይጀምሩ በፊት ነው የጀመራችሁትና እሱ ነገር እንዴት ነው ወደዛ የገባችሁት so መጀመሪያም ይሄንን ፖድካስቱን ለመጀመር የምትፈልገው ጽላት ነበረች she always had this የሆነ ፖድካስትን ታዳምጣለች ፖድካስቲንግ የሚለውን ኮንሰፕት ለኔ ኢንትሮዲዩስ ያደረገችኝ እሷ ነበረች so ተራኪ ጋር መጀመሪያ ስንተዋወቅ አጋጣሚ ነበር አስበነው ሳይሆን ለቴስቲንግ ዴይ መተን we were having a simple conversation እና ጽላት beyond the cameras የምናደርገው ኮንቨርሴሽን ያደረግን production managerአችንም አሁን የተራኪ CEO was in the room ትንሽ የስቱዲዮ ላይ ነበር እና እኛ ያወራን እነሱ እየሳቁ ነበር and then in the coming episodes እነሱ join ያደረጉን our first guests እንደውም እነሱ ነበሩ the CEOs of ስለምን ነበር ያወራችሁ ነበረው ስለ trauma ነበር the first few episodes family trauma ላይ ነበር yes ምን አለብሽ አሪፍ YouTube ላይ ፖስት ስለማይደረግ ሁሉ እናዘዙ ነው the only person ስለ ትራማ ኤክሳይትድ ሆኖ ደስተኛ ሆኖ ነው ሰይፈ ነው ማለት እሺ therapist አይታጣቅ ማለት ነው like therapists have the same effect ይገርማል እስቲ አንድ ሁለት አጫዎችን እኛም እኮ ሊኖርብን ይችላል እውነት አስተዋውቅም at all ሃይድ ያረማት እቺ ሃይድ ማረጊያ ሜካኒዝሙም ልትሆን ትችላለች ሰይፈ ሳርካዝሙ አከባር ነው ሰለብ ኮሜዲያንስ እኮ ትራማ የለባቸው ማለት እንዴ were the most traumatized people in the world እኮ really why yeah እንዴ that's coping mechanism እኮ ነው ኮሜዲው okay እንደው ሰይፈ እኮ እዚህ እንደሚስቁ አይደል ትራማ ማለት ነው እኔ በዚህ እንትን አላምንም ባይዘው እንዴት እንጃ እኔ ትራማ ያለብኝ አይመስለኝም just ከኢትዮጵያዊም ኢትዮጵያዊ እኩል ይረበኛልና ትንሽ የመልክ ችግር አለብኝ
መላጣሽ ከብዙ ኢትዮጵያዊ እኩል ማለት ነው እንጂ ፊገራው ታላረከውም ነው እኔ እንደዛ ምን ነበር እንዳንተ ምን ነበር ግን ከሆነ ጊዜ በኋላ ምንድነው ያደረኩት it was the wrong thing to do ብዬ ነው ማምነው አሁን like የሆነ ሳለ you will figure it out ወይ ከሆነ ሰው ጋር ስትሆን ወይ እንግሊዘኛ ለመቻል እኮ ፋሚሊ ትራማ አይደለም በቃ ችግር የለውም how do you identify trauma እሱ አንድ how do you identify trauma ሲሲቲዩ እኛ እኮ ምን ጠይቅሽ አይ ማለት ስለጠየቀኝ ነው ፖድካስተር ስለሆነች ሰው ፋሚሊ ትራማሽን ንገሪኝ ካልክ ትራማ ምንድነው ትራማሽን የሆነ ሰዓት ላይ ነው የምታውቂው ላይክ ለምሳሌ ቆይ መጀመሪያ ትራማ ምንድነው how do you identify it ማለት እንዴት ነው የምታውቀው ነው ኖ ትራማ ተብሎ ሲታሰብ የሆነ ነገር ምን ሲሆን ነው እኔ እንጃ እንዴት ነው እስቲ ንገሪኝ ኦኬ ሁለታችሁም ተስፋ ቆረጣችሁ ኦኬ አያስረጅኝ ሰውን ከመናደነቁር long term side effects ሲኖረው እና consequences ሲኖረው ነው change of pattern change in behavior ሲኖረው ነው ትራማ የሚባለው so conscious and unconscious trauma የሚባለው ለዛ ነው you might not be conscious about it ግን the way you react to stimuli in a normal way ካልሆነ ትራማ ይባላል ማለት ነው ለየት ያለ ነገር ነው ይመስል ነበር እግዚአብሔርን ታውቀው ትመልስልኛለህ ግን እንደ ፌሚኒዝም ማለት ነው ኪልማ ናገር ነበር ስለዚህ ትራማ ፍሪ ነው ማለት ነው ትራማ ፍሪ አለብኝ እንጂ ራሱ እኮ ትራማ ነው ነገርኩሽ እኮ አሁን እዚህ ዞር ብሎ ሽንት ቤት አልቅሶ ይመጣው ፈታኝ ሰፈር ማስተካከል ነው ያገኘው ነው ሰፈር ማስተካከል ነው መቼ ነው እንዳብሽ ሙሉ ጸጉር ይመረኛው ነው ምናምን ብሎ አልቅሶ ይመጣው ትጋረበርን ወደ ፖድካስቱ ጋር ያወራችሁ ነበር አዎ የመጀመሪያው ኤፒሶዳችን ስለ ፋሚሊ ትራማ ፋሚሊ ሂስትሪ and how we discovered we have trauma and how we process trauma የሚለው ቶፒክ ላይ ነበር እና ተራኪንም ሁሌ የምናመሰግነው በዛ ምክንያት ነው our first few episodes ላይ ከኤዲቲንግ ከፕሮዳክሽን ማኔጀርም ውጪ they made sure that guestም ሆነው ጓደኛም ሆነው አድቫይስ ያደረጉን እንደነበር so we will አሁንም I would like to appreciate them so that's how we started the podcast በጣም እኔ ያን ያው ሜቢ እናንተ የጀመራችሁበት ታይም ለፖድካስት ጥሩ ኦፖርቹኒቲ ሊሆን ይችላል ግን ጥሩ ታይም ነው ብዬ አላምንም how so ማለት በቃ ሰው ሬዲ አልነበረም ለዛና ሜቢ እንደ በጣም ማደንቃችሁ ወይ ደግሞ አሪፍ ነው ብዬ ምለው አይነት ኳሊቲ ሊሆን ይችላል እና that time እንዴት ነበር ሰው የተቀበላችሁ ወይ ደግሞ ሰው ጋር ለመድረስ ምንድነው የተጠቀማችሁት ይሄ ለኖት ያዛንተ ማለት መጀመሪያ የጀመረው ዩቲዩብ ላይ አልነበረም ስለዚህ ተራኪ ላይ መጀመር ማለት ደግሞ ኮሜንት ሴክሽኑ በጣም ሊሚትድ ነው አንድ ሁለተኛ ደግሞ you have time to develop like መነጋገር እንችልበታለን አንችልበትም ይሄ ታቡ ሳብጀክቶች ናቸው አይደሉም እኛ እንደ ፖድካስተርስ ኮሙኒኬት ማድረግ እንፈልጋለን አንፈልግም የምንናቸው ነገሮችም የማሰቢያ ጊዜ ነበር እንደውም I think የናንተ ይከብዳል ብዬ አስባለሁ ምክንያቱም የናንተ ኤክስፒሪየንስ ዳይሬክትሊ ከዩቲዩብ ጋር የተገናኘ ነው anybody with any level of education የሚያዩ ሰዎች ናቸው እንደውም የናንተ ዲቨሎፕመንታል ስቴጃችሁ much more terrifying ይመስለኛል ከኛ how are you handling the comment section አሁን about the comment section ግን ያው ሴፍ አሁን ኮሜንት ላይ ቆሞስ አይደለም ማንንም የሚያደርግ የለም እንደው ማንንም ይያረግ ኮሜንት የናቲ በዚህ አጋጣሚ ኢን ቲሸርት እንግዲህ ቲሸርት እስከማሰራ ድረስ ያ እስቲ አንተን ማሳየው ኤላ ይገባል እኔና ሳይፈ ሰብስክራይበር ቸግሮናል ባይዘው ስታቱን ያያዩት ነበርና በጣም ብዙ ሰው ያየናል ምናምን ብያለሁ አሽም ያየናል የተወሰነ ሰውና ግን ከምታዩ ሰዎች አብዛኞቻችሁ ሰብስክራይብ ሳታረጉ ነው የምታዩት እዚህ ያለው ኤፍሬም ራሱ ሰብስክራይብ ማድረጉን አውጣለሁ እና ብዙ ሰው ሰብስክራይብ አያረግም ምናምን ሰብስክራይብ አድርጉ አይ ቲንክ ኮሜንት እንዴት መሰለሽ በቃ ራስሽን አሳምነሽ የምትገቢበት አይነት ነገር ይመስለኛል ኢትዮጵያ ውስጥ ማለት ኤኒባዲ አሁን ኮንተንት ለመስራት ምናምን አስበው አንድ አመት አላሰብንም አሁን ፖድካስት በቃ ዛሬ ነገ ስንል ከእናንተም እኮ ልንቀደም እንችላለን እንደ ሀሳብ ማለት አይ ቲንክ ብዙ ሰው ወይ ደግሞ የብዙ ሰው ብዙ ኮንተንት ክሬት የማድረግ ወይ ደግሞ ብዙ ኮንተንት ለመስራት አስበው ያልጀመረበት ምክንያት ብዬ ማስበው በቃ የመጀመሪያው ነገር how do I handle this ኮንተንቱ ወይ ደግሞ የሰውን ሪአክሽን እንዴት ሃንድል አደርገዋለሁ የሚለው ትልቅ ኢሹ ይመስለኛል ገብቷል ስለዚህ ያንን ነገር አክሰፕት አድርገን የምትጀምረው ነገር ነው ይመስለኝ it will be በቃ obviously ወይ ኔጌቲቭ እንደሚሆን አምነህ ተቀብለህ መጀመር ያ ይመስለኛል ካልሆነ ደግሞ you can't በቃ የሆነ ምርጫ የለሽም ነው በእኔ እንትን ማለት በቃ ሰው
people are በጣም comfortable ነው ስልኩ ላይ ነው ያለው ገብተሻላ እናንተ ከብዷችሁ ነበር እኛ ተራኪ ላይ ነበርን so መጀመሪያ the first year ፖስት ስናደርግ በጣም ሴፍ ኤንቫይሮንመንት ነው እንደ ዩቲዩብ ማንንም ሰው ገብቶ ምንም ነገር ኮሜንት አድርጎ የሚወጣበት ፕላትፎርም ላይ ነበር ግን ሰው ያዳምጥ ነበር ምናምን ያዳምጥ ነበር ከዛም በላይ እንደውም ደስ የሚሉ ፖይንተርስ ራሱ ይሰጣል ይሄን መጻፍ ብታነቡ ይሄን ነገር ብታስተካክሉ ይሄን አጀስት ብታረጉ you would be better የሚለው ፖይንተር ይሰጣልና ያ level of development በነፃነት ማድረጋችን ራሱ ብዙ ነገር አገዞናል ብዬ አስባለሁ ኦኬ ወደ ዩቲዩብ ስንመጡስ ወደ ዩቲዩብ ስንመጣ a year of experience ነበር a lot of details ተነግረውን ነበርና interesting ይሆናል ብለን ነበር ያሰብነው ኦኬ እና ካሰብነው በላይ educational ነበር ኦኬ አሁንም educational ነው ግን like የናንተ ፖድካስት ላይ ድሮፕ አለው ልክ 30 minutes ወይም 10 minutes ላይ እና like መጀመሪያ ላይ ዩቲዩብ ላይ ሲገቡ ማለት ነው ኮሜንት አስቸግሯችሁ ነበር ማለት አስቸግሯችሁ it's obvious thing እኮ ነው ላያስቸግር አይችልም እንደውም የነሱ relatively maybe አንዳንዴ ኮንተንት የሚጠራው ወይ ደግሞ ኮንተንት የሚሰበስበው እንትን ዲሞግራፊ ይወስናል ሪአክሽኑ ማለት ነው I think የነሱ በጣም በዚያ አጋጣሚ በጣም ማየት ያለባችሁ ፖድካስት ነው ነፃነት ፖድካስት በጣም ቼክ ማድረግ አለባችሁና በጣም ሲሪየስ ኢሹዎች ያነሳል ዛሬ ዓለም አቀፍ የማሽቃበጥ ቀን ነው ያልገባኝ እንዴ ታጠገበ ተቀምጪ ማለት ነው እና አይ የማሽቃበጥ አይደለም እና ማየት ያለባችሁ ፖድካስት ነው ብዬ ነው እና ያ ኦሬዲ ያንን ለማየት የሚመጣው ሰው ሞረትንሽ አሪፍ ሰው ነው የሚመጣው ይቀጥላ አሪፍ ሰው ነው የሚመጣው አሪፍ ሰው ኢነሴንስ በቃ ያ አይነት ኮንተንቱን የሚፈልገው ሰው ሊቃረን ይችላል ፌርሊ አትሊስት የሚቃረንበትን ፖይንት የሚያወራበት ወይም ደግሞ ያንን ኮሚኒኬት የሚያደርግበት መንገድ ኢትስ ቤተር ከሌሎች ዩቲዩብ እንትኖች ማለት ነው እሱ በጣም ብዙ ነገር ሴቭ ያደርገልን ይመስለኛል the first time እንደውም ከኛ ኮሚኒቲ ውጪ የሄደበት የዶክተር ማህሌት ኤፒሶድ ነበረ ልጅ መውለድ የለብንም ያለች የሚለው ኤፒሶድ እና እሱ ኤፒሶድ ለዛ ነው የሚገርመኝ አሁን መጀመሪያ ኢምፕሬሽናችሁን ዩቲዩብ ላይ ስታረጉ በጣም ጠንካራ ናችሁ ማሰብ የጀመርኩት ከዛ ኤፒሶድ በኋላ ነው አይ በዚህ አጋጣሚ የኛ አድማጮች በጣም ጨዋ የተማሩ አቡሽ በዚህ ፊት እኮ 28 አመት አካባቢ ኖር በጣም ጠንካራ ነው እኔ ጸጉር አለኝ ባይዘ ስለ እንደውም ስለ ጸጉር ለምን እሺ አንድ ጓደኛዬ ባይዘ እንትን ለሄር ትራንስፕላንት ብር ያጠራቀመ ነውና ሰይፋ እንዴ ነው ስንት ደርሷል አንቺ እኔ መቼም ሄር ትራንስፕላንት if you knew how it worked would you do it እኔ በጣም የምር አትፈልግም ሰይፋ ወይስ ስለሌለ ነው ወይስ ጸጉር ማስተከል ፕሮሰሱን ታውቀዋለህ ግን እንዴት ማስተከል እንዴት እንደሚሰራ ተነቅሎ ነው እኮ የሚተከለው እኮ ግን ከየት ነው የምታስተከለው ጥያቄ ወጭስ ከኔ አይሆን ኤላን ጸጉር ትለቅሰል ለራስሽ ሴፍ ያች ባይዘው የምር እንትን ትራንስፕላንት ብሩ ቢኖር ማስተከል አፈልግ እኔ አልፈልግም እንዴ አንተ ምን ሆነ ነው የሚያበድረን ሰው ነው ያገናኛል አቡሽ ዛሬ ያጠቃኝ ነው እንትና እኔ ባይዘው በጣም ከሚያበሳጩኝ ሰዎች አንዱ ማለት በጣም አደንቀዋለሁ ምናምን ግን የሆነ የሚያበሳጩኝ ሰዎች አንዱ እንትና ነበር ልክ እንዳስተከለ ያበሳጨኝ ነበር ሰመረ ባር ካስተከለ በኋላ ነው በጣም የኛ ሰብሳቢ ነበር እንግዲህ አስብ how do you feel ግን ሰዎች እንዲያስተክለው ከናንተ ጀማማል ሲወጡ እኛ እንደማናቀርቡ እንትን ሲመጡ ብላል ይገርምኝ አሁን ይገርም ደጀኔ ይባለው ሰውዬ በቃ ላይክ ማክሰኞ ዕለት ጸጉር አልነበረው የሆነ ማክሰኞ ሲመጣ ጸጉር እንደዚህ ዝንፍል ብሎ ምናምን ምንድነው እናቀሃለን እኮ ግን ብዙዎቹ መላጦች እኮ ማለት ነው ላይክ ሰክሰስፉል የሆኑ መላጦች አሉ ታውቂያለሽ successful in what sense እንጃ ታዋቂ መላጦች አሉ መላጣ ሆነ ሰክሰስፉል አለመሆን አችልም በቃ you need to be successful you have to be successful ገብቷላ መላጣ ሰዎች በጣም ይቀርታ ግን በጣም እኔ ከመፈራቸው ነገሮች ማለት ላይ ውስጥ ጸጉሬ እንዲገባ አልፈልግም ባይዘ ለምን በጣም ነው መላጣ ሆነ አስቡ ይሄንን ነው መስለው ማለት ነው አይ ግን ቆይ መላጣነት ቢዩቲ ነው ማለት
ሜቢ እንደውም ከሴቶች ናቸው ብዙ ጊዜ መላጣው እንዲመቸናል ምናምን የሚሉትና ኦኬ መላጣነት ቢዩቲ ሊሆን ይችላል ወይስ ዲስኤቢሊቲ የሰይፈጋ ብቻ ከሰይፈጋ ነው ብቻ ሌሎች መላጦችን አይመለከቱም እንደዛ ብቻ ታስቢያለሽ በጣም ኢንትረስቲንግ ጥያቄ ነው መጀመሪያ አይ ቲንክ ቦን ስትራክቸሩ በጣም ይወስነዋል እና ስኪን ቶኑ ይወስነዋል ብዬ አስባለሁ ሁለቱም ላይ ወድቃል እሺ ቆይ እንደዚህ ይሁን እሺ would you date መላጣ ሰው be honest ያ why stick ምኑ ነው የሚያቆመኝ እግዚአብሔር እሺ ስለዚህ የሆኑ ሰዎች ነበሩ እሺ ማንን ዴት አደርጋለሁ ኪል or transplant ብለሽ ትራንስፕላንት ሲያስተክል አገባለሁ ትራንስፕላንት ግን ቆይ I have a question እንደዛ ከሆነ let's be fair na do you think dating ላይ ሲመጣ the image is the only thing that matters ወደ እሱ እንመጣለን ባይዘ አይ it's the main point will you marry ከተባልኩ እዚህ ጥያቄ ላይ መጠየቅ ነው based on ለምሳሌ based on what you see ገብትሻለ አሁን መላጣውን ነው መጣዩ እና መላጣቸውን አይተሽ ታገባች ወደ አንተ ዞራር የተቀመጠችው እኮ ያላወራም እኮ በቃ አሁን ኦፕሽኑን አሳጥተናታል ገብቷል በቃ እንደኔ ያለ ጸጉር ያለው ሰው ጸጉር ያላቸው ሰዎች እንዴ ያሉሽ እንበልና ያለሽ ደስ መላጣ ሰዎች ቢሆኑ ብለና ሳይፈሽ ሊስት ተሳያታለሁ እና would you date or transplant ነው ስማቸውን ነው የምጠራላት ስማቸውን እጠራልሻለሁ ወይ ነው ፎቶ ነው የምፈልገው እኮ ሰጥቻለሁ ችግር የለም actually picture ስማቸውን አትጥራልኝ አልፈልግም ለምን አልፈልግም የውጭ ሀገር ሰዎች ናቸው I do not care I don't want it እሺ ታዲያ ላይ እንደዚህ ያየሽ ኦኬ እሺ ሄዲኛው ሰው PCB ነው ማኑ ማንስ እሺ ስሙን አንጠራው ቆይ this is way off topic ሲጀመር ማለት ነው አይ በፍሎው እንደዛ ነው የሚሄድ ስንት አመቱ ነው ይሄ ሰው ጄሰን ስቴተም ስንት አመቱ ነው እንዴ ሀብታም ነው ባይዘ that's not the question ጥያቄው ከዚህ ላይ አይደለም 50 ስንት አመቱ ላይ ነው he lost his hair 12 ልተኪለት ነው እንደ ቆይ አግቢው ወይ ግዴ ሁኔታ አይ ግዴ I'm trying to figure out ልጆች ስንት አመታቸው ላይ ነው ጸጋቸው በቃ ተስፋላችሁ መላጣቸው እዚህ ነው ማቆሌ ተስፋላችሁ best dress ከሆነ it's okay ግን like naturally ከሆነ ከባድ ነው it's okay transplant date I don't know I do not know transplant እድሜው is an issue እድሜው is an issue ያስተክል ተብሎ ማን ሰይፉ ፋንታውን no transplant no ሰይፉ no አግብቷል አይደል እንዴ ሰው አይ ነው አላገቡም ብለን እናስብና sir like what በቃ እንደልሽ እኮ ነው እሺ ጆስ ያስቀየምኩ ነገር አለ መሰለኝ no ጄፍ ቤዞ I apologize I'm so sorry ቀጥል ሰይፈራሱ ቆደት በትልቁ ነው የሚቆረጠው አውዴ እሺ አብዱኪያ I like his songs ኤቢዲ I like his songs I would consider it Dwayne The Rock Johnson excuse me of course okay ያ ሰይፈር okay ምንድን አሁን ፓተርን ማየት እንጀምራለን the way he plays with his daughter is a green flag Danny okay I don't know sunshine real estate no ለምንድን yeah no እሺ ለኛ ራሱ ተሰርሰ ሰላም ነህ ሰይፈ are you okay እሺ no እሺ የለውም እንቢ የለውም ይታለፋል ይሄ no እሺ ዋና ሰው ይላል ኦኬ ማውቅሽ ራሱ አውቀን ነው ደባልቀን ያመጣው አዘናክ there's way too many memes for me not to know እሺ ዋናው ጥያቄ ተበልካቾቻችን ይሄ ፖድካስት የሚቀጥለው በዚህ ጥያቄ መልስ ለዚህ የተመለሰው መልስ ላይ ነው አይታየኝም ይሄው እዚህ አለ በቃ ሰይፈት ነው
በጣም ላይቭ complications አሉት ጄፍ ቤዞን እምቢ ብላለች እኮ የምን ኮምፕሊኬሽን we have a friend in common I thought it's the simplest answer ጄፍ ቤዞን እምቢ ብላለች እኮ dating history ግን ማተር ያደርጋል አሁን ጄፍ ቤዞ ያ እንዴ ማለት ነው እሺ ስለ መለጣነትና ስለ ኤር ትራንስፕላንት ካወራን አይቀር ይሄን ማንሳት አልነበረ I think አይ ለቀጣዩ ቶፒክ ሊድ ያደርገናል ብዬ ስላሰብኩኝ ነው ትንሽ ዘና ብለን እንድንጀምር ነው ተመልካቾቻችን በጣም ኢንትረስቲንግ ቶፒክ ወይም ደግሞ ብዙ አልተወራበትም ብዬ ያሰብኩት አንድ ቶፒክ ነበርና ቢዩቲ ስታንዳርድ ቢዩቲ ፕሮዳክቶች ወይ ደግሞ ቢዩቲ ፕሮሲጀሮች እናንተን የሚመለከታችሁ ሄር ትራንስፕላንትን ጨምሮ ማለት ነው እና እነሱ ቶፒኮች ብዙ አልተወራባቸውም እና ኦኬ why don't ለምንድን ነው ዲስከስ የማይደረጉት እነሱ ነገሮች ምናምን ብዬ ያሰብኩ ነበርና ይሄንን ሳስብ ደግሞ ለዚህ ትክክለኛው ሰው በጣም ኢንሳይት ቆንጆ ኢንሳይት ሊሰጠን ይችላል ሰው ከማውቀው ሰው ከጽዮን is one of the እሺ ሰው እንደዚህ ሰውና ልታለቅስ ነው እንዴ እኔ እንደሱ ማውቀው ሰው ምቀኛው ነበር እኮ አይ ሰይፋላ ተሰራኛል እሺ እና ቢዩቲ ስታንዳርድ ምንድነው ወይ ደግሞ ላይክ እንዴት ነው ቢዩቲ ስታንዳርድ ወደ ቢዩቲ ስታንዳርድ ወደሚባለው ፖይንት የተደረሰው ኦኬ ሶ ከሂስትሪ መጀመር እንችላለን ግን the pattern ታሪካዊ አመጣጥ መጀመር እንችላለን usually eurocentric beauty standards ነበሩ historically ማለትም ቀይ አፍንጫዋ a certain shape የሆነ ወይም ከኖርማሊ አፍሪካ ፊቸርስ የተለየ ዩሮ ስታንዳርድ ሲሆነ ነበር ቢዩቲ ስትራክቸራችን እስካሁን ድረስ ማለት ነው አሁን ኖቲስ ያረከሉት ግን any personally I believe it's more about who has the power to decide what is beautiful የሚለው ላይ ይወሰናል ብዬ አስባለሁ እና historically beauty procedures የሚለውን ደግሞ ስታይ very painful ናቸው ከኛ ሀገር ንቅሳት ጀምሮ ወደ ቻይና የእግር አስተጣጣፍ ድረስ እንደን ደግሞ በየሀገሩ ያንገት አሁን ለምሳሌ አይታችሁታል ወርቅ አንገታቸው ላይ like ይሄኛ we react on that እነሱ ቪዲዮች the funny part ምን እንደሆነ ታውቃለህ እነሱ ነገሮች ሪሙቭ ከተደረጉ እንደሚሞቱ ታውቃለህ ሴቶቹ እነሱ ይሄ ጎልደን ባሮቹ essentially ማለት ነው እና ቢዩቲ እና ፔን ሲባል ለምን usually connected እንደሆነ አይገባኝም what do you think about okay I don't know maybe ሴቶች ላይ ነው ይሄ ነገር እንትን የሚያደርገው ልበል it's ለምሳሌ የሴቶች የቢዩቲ ወይ ደግሞ ቢዩቲ ስታንዳርዱን ፊት ለማድረግ እዛ ጋር ሴት የተደረገውን ቢዩቲ ስታንዳርድ ሴት ፊት ለማድረግ የሚያደርጉት እንትን ዘርስ ከካክስ ጀምር ለምሳሌ እኔ አክስቴ ጸጉር ቤት ነበራትና ቁጭ ብያያቸው ነበር ማለት ነው አንድ ሰዓት እና የሆነ ቀን ሞከርኩት ማለት እኔ አስበው ሰይፈ ጸጉር ኖሮ ነው ሞከርኩት ሰይፈ ቢሞክር ዋስብ አደረገ እስተም በጣም ነው የሚያቃጥለው ማለት እና አንድ ሰዓት እዚህ ውስጥ ምናምን ነገር እንትን ያደርጋሉና maybe ወደ ኋላ በደንብ እንገባበታለን ሐሳቡ ላይ ግን why በቃ ያ ነገር ምንድነው ፖይንቱ እስክት ድረስ እንትን ያደርጋል ብዙ ሶሳይቲ ላይ ስታየው self worth እና beauty ለሴት ልጅ ብዙ ጊዜ ያገናኙታል ገብቷል አሁን if a woman goes through the same self care routine as a man she doesn't care about herself ተብሎ የሚታሰብበት ሶሳይቲ ውስጥ ነው የምንኖረው ገብቷል አሁን እንደናንተ like ምን ነበር ሳሙናዎች ሴትዮ ያለችው በላይፍ ቦይ አሁን እኔ እግሬንም ጸጉሬንም ፊቴንም በላይፍ ቦይ ነው የምታጠበው ግን ቤተር ስኪን ከጽዮን እንኳን ባል ካንተ የተሻለ ስኪን ዛሬ ለምን ላይ ይዛል መጣም ቆይ እዚህ ተፈጠረ ያለው ከፊም የተሻለ ስኪን አይ ኤፊ እንኳን ትንከባከባለች አሲል ምናምን ትጠቀማለች ግን በዛ ነው ላይክ አሁን አንዳንድ የኢትዮጵያ እንትኖች ላይ እኮ ብሔረሰቦች ላይ ወንዱ ነው ሴቷን ማማለል ያለበት ለምሳሌ የሆነ ሀገር የትኛው ነበር በጣም ትልቅ ቦርጭ ያላቸው ቦዴ ምናምን ቦዴ ማለት ነው አንድ ወንድ ሴት ስለማግኘት ለአንድ አመት ከምናምን ቁጭ ብሎ ወተት እየጠጣ ቦርጩን ትልቅ ማለት ወተትና ደም ወተትና ደም if I remember correctly እነሱ አገጫቸው ላይ ሳህን የሚያደርጉት ትራይቦች ናቸው right maybe እንትን ኢንፎርሜሽን እንዳናሳሳት በጣም ብዙ አሁን ደቡብ ኦሞ ላይ ብዙ እንትኖች አሉ ቦዴዝ one of them አሁን ያልኩት I think
ሰማይ ዳሰነች ይለያል ነው ሳይኮ ቤቢ ኮሬክት አድርጌ እንትን ብሏል አስባል ግን ዲጄ ፋትሱ ዛ አገርገች ልክ እንደወረደ ነው ቢስት የሚያገኘው ተከቦ ምናምን ነገር ክሪስ ብራውን ነው ምናምን ነገር እንደ ፋትሱ ምናምን ብላ ቀደም ያልሽው ነገር አለውና ለምሳሌ በፊት ምናምን በጣም ኢርለስት የሚባለው የሶሳይቲ እንትን ላይ አይ ቲንክ ወንዱ ይመስለኛል ወይ ወንዱም ኦኬ ሴቱም ቢዩቲ ስታንዳርድ ሴት ያደረገበት መንገድ ምንድነው ለምሳሌ የሰፋ ያለ ዳሌ ካላት ኦኬ ምንድነው ልጅ ስትወልድ ምናምን ተረጋጋሰ አላለፈች ለተጠራ ጊዜ ሁሌ ያጨበጭባል ያለፈንስ ነው አለፈች ዞሬ ላይ ነው እሺ የሴት ልጅ ዳሌና ኑሮ ካለፈ በኋላ ሳይውት ደስ ይላል በቀጥሲ ይባላል again it is true የተበሳጨሽ ነው ባይዘው I don't think man can handle the same type of interactions be ስለማስብ ነው ለምን ምክንያቱም if women judge you based on your looks at all times we are judged እኮ I'm not saying you're not I don't think it's based on your looks it's my looks አሁን ሳይፈን እኮ በመላጣው አንደ ጀጅ እናደርጋለን that's because it's your friend no ሌላም ሰው ቢሆን ጀጅ ይደረጋሉ ወንድም ሰው ለምሳሌ ዴኔ ልንገራችሁ ወይስ ቬንትል አርግዝ ይችላል ለምሳሌ ብሬክ አፕ አርጋ ቃለው ነው ሃይ ስኩል ላይ ያለው በዚህ ምክንያት ምን ብላ በጣም ቀጭነኝ ከዚህ በላይ ማለት ነው እና ልጅቷ በቃ ይሆናል like አልተመች ፊዚካሊ አልተመቻትም እና እንደወፍር ማታረገው ጥረት የለም አስብ ተማሪ የሆነ እርጎ ቤት ምናምን ትወስደኛለች የሆነ ምን ልበል በቃ ይሆናል ከመወፈር ጋር ምናምን የሚያያይዙ ነገር በተማሪ አቅም ምናምን ወተት ምናምን እና ሁሌ እንደወፍር ምናምን ትፈልጋለች ማለት ነው እሺ ይሄ ነገር አስጠላኝ ሆነ ሳለኝ ማለት በቃኝ መረረኝ ወንድ ልጅ ቆረጠ ምናምን አምና saying ግን I think it's not fair to say that I'm not saying እንትን ኢኳል ነው አይደለም ወይ ደግሞ ወንዶች ያንን እንትን we don't take it seriously ገብተሻል አሁን ለምሳሌ ሰይፈ አልነበረም እስካሁን በነበር እኔ ተነስቼ ልወጣ ማለት ነው ሁለት የበላጣ ቀልድ ነው የቀረኝ ባይዘው ሁለት የቀልድ ተነስቼ ተውት እንደው you see the difference ብዬ ማስበው ነገር እንትን ነው maybe ወይ ሴቶቹ ላይ የሚሄድበት like it go too far maybe ከሉክም አልፎ ወይ ፐርሰናሊቲን እስከመንካት ሊደርስ no ለሴት ልጆች በተለይ the way they look it does go to the extremes and now we have a lot of statistics to prove it okay so it's like, something you value too much it's not even us valuing it too much the society values it too much ago whatever so like whatever in a sense like ብቻ አረተረጅኝ ሙሉ ፈለ point like still ዞሮ በቃ value የሚደረግ ትልቅ value የሚደረግ ነገር ነው that's my point እና I understand እናንተም the same type of pressure እንዳላችሁ እኮ understand አደርጋለሁ different situations ላይ ነን አሁን እናንተ judge የምትደረጉበት መንገድና እኛ የምንደረግበት መንገድ አንድ አይደለም feminismም እዛ ላይ ነው drop የሚያደርጉ we want to have the same equilibrium የሚለው እዛ ላይ ነው so that's why comments like okay beauty standards ምናምን ላይ ሲመጣ issue የሚሆነው because the next generation of women the way they value themselves entirely connected to that እንዲሆን ስለማልፈልግ ነው I agree አይ እንትኑ ይለያያል ደረጃው እንዳልሽው ገብቷል አሁን አንተ መላጣ ምናምን ብዬ አንድ ቀርቶኛል ማለት ነው አንድ ነው የሚቀረው ገብቷል maybe like የዛ ኢኩቫለንት የሆነ ኮሜንት ለሆነች ሴት ብሰጥ መላጣ ብለሉ መላጣ ሳይሆን ኦኬ ወይ something ጸጉርሽ ስትስቅ ይፈታል ምናምን አይነት የሆነ ቺፕ ጆኮች አሉ እንትን የሚደረጉ ሲሆን እንኳን ናቹራል ነው በዚህ አጋጣሚ እሺ ገብቷል እንትኑ ይለያያል I agree አይ እንትን ነው እሷ ያለችው አሁን ለምሳሌ ሴት ልጅ በውበቷ ከዛ ደግሞ ወንድ ልጅ ደግሞ በሶሻል ስታተሱ ሜንሊ ጃጅ የሚደረጉት በዛ እስቲ ሰፋ ስላለ ዳሊ ቅድም እያወራ ነበር አቋርጥሽ ወይዘው አሪፍ ፓርት I'm glad to hear it I'm glad to hear it ታጥቦጭ ቃ ማለት ነው እና I think በፊት የነበረው እንትን ያ ነው ወይ ደግሞ ወንዱ ምናምን ነገር ወይ በጣም እንትኑ ስትሮንግ ሲሆን ወይ ረጅም ሲሆን ምናምን ሲሆን okay this guy can protect me can እንትን እሱ ደግሞ ልጄን ወልዳ ጡቷ ትልቅ ሲሆን ምናምን ልጅ አይራብም ምናምን ብሎ ሊያስብ ይችላል ይሄኛው ኤፒሶድ ያበደ ነው ገባ ነው እንትኑን ትሬስ እናድርገው ብዬ ነው እንዴት እያለ
አሁን ወደ ሂማኔር እንትን እንደደረሰን ምናምን እንትን ለማድረግ ከዛ በኋላ ኮነ ምን ነበር ኮሎኒያሊዝም መጣ እነሱ ሲመጡ ይዘው የመጡት ነገር መጀመሪያ ኦሪጂናል ፖይንት ቢዩቲ እና ፈርቲሊቲ የተገናኘ ነበር ነው our beauty standards entirely connected to fertility ሪዝኑ ወይ ደግሞ ያን ስታንዳርድ ለማውጣት ሪዝን የነበረው ስለዚህ big hips ሲል እሱም the same thing ነው ፈርቲሊቲን ስለሚያሳይ ሴፈንት ነው ሴሰኛ ስለሆነ ነው አይ ላይክ እናስተካክለው ፖሊሽን አድርገው ብዬ ጓደኛችን ነውና ሴሰኛ ስለሆነ ነው እሱ አው ልክ ነው እሺ እንደዛ እያለ መጣ ከዛ በኋላ ኮሎኒያሊዝም ደግሞ ሲመጣ ኦልሬዲ ዩሮፒያን ሴቶች ምናምን ነገር they become I think ኢኮኖሚካል ፓወሩን ያዘውም ግሩፕ ቀደም ጽዮን ብለው ነበር መሰለኝ ቢዩቲ ስታንዳርዱን ሴት ያደርጋል ማለት ነው እሱም ፌዝ አልፎ ደግሞ የመጣውና ሜሊ I think ጽዮን is the right person ጥያቄ ለመመለስና ከዛ በኋላ ካፒታሊዝም መጣ ከካፒታሊዝም እኩል ደግሞ ፌሚኒዝም መጣ እሺ እና እሱ ጋር ላይክ ቢዩቲ ስታንዳርዱን እንዴት ነው ላይክ እንትን ያደረገው የፌሚኒዝም መምጣት እና ቢዩቲ ስታንዳርድስ ኦኬ ሶ ከመጀመሪያው እንጀምር ዩሮሴንትሪክ ቢዩቲ ብለን ስናስብ አንድ ነገር አይደለም እናስበው ምክንያቱም facial features አለ አይደለ አፍንጫ እንዴት ፎርም እንደተደረገ አይነ ቆዳ ምናምን የሚለው ፓርት አለ and then ደግሞ the way your body is shaped አለ ያንን ሁላ ነገር ኢንተርሎክ ያደረገ ነገር ነበር for the longest time Eurocentric beauty standards ሲባል አሁን ወንድማችን እንዳለው ትልቅ ዳሌ ብቻ አይደለም ኦብጀክት ፈገግ ይላል ባይዚ ዳሌ ሲወር ስለ ዳሌ ዝም ብላችሁ ማታውታው እሺ ትልቅ ዳሌ መኖሩ ብቻ አይደለም ቀጭን ሴት ቀይ ሴት ወይም ጸጉሯ ረጅም ሴት በአጠቃላይ Eurocentric standards ነው so feminism ሲመጣ for the longest time our main concern ስለ beauty standard አልነበረም literally human rightአችን እና so feminism መጀመሪያ ስሙ ሲወጣ በvoting rights በሚለው ምክንያት ነበር የወጣው we wanted to have voting rights and rights to own land በሚለው ማለት ነው ከዛ በፊት ግን እኩልነትን እዚህ ነጥብ ላይ even to the point of saying okay ስለ ፌሚኒዝም እንወጣለን ከማለታችን በፊት ራሱ በጣም ብዙ ሴቶች ብዙ ነገር አድርገውልናል እዛ ሌቭል ላይ ለመድረስ ራሱ to the point marriage እና divorce ራሱ እንዲፈቀድ divorce ላይ at least certain percentage of the money ወይም assets ተካፍላ እንድትሄድ ራሱ ህጉ አይፈቅድም ነበር throughout history እዛ ሌቭል ላይ ለመድረስ ብዙ የተዋጉ ሴቶች አሉ ከዛም በፊት so feminist ወይም feminism ላይ ስንደርስ ግን መጀመሪያ ኮንሰርናችን wasn't even beauty it was literally human rightአችን to vote to own assets ሲከበር ላይ ነበር ማለት ነው so ከዛ ቀጥሎ ነው beauty standard እና feminism አሁን ነው እንደውም considerably the last 50 years ላይ መገናኘት የጀመረው because body objectification ሲመጣ ማለት ነው ማለት የሴት ልጅን ገላ አይቶ እንደ materialistic ነገር ማሰብ ላይ ሲመጣ ነው feminism የገባበት እንጂ ከዛ በፊት እንዴት አሁን ለምሳሌ የሴት ልጅን ገላ እንደ እቃ እንደማየት ማለት ነው ኦብጀክቲፊኬሽን ማለት ያቺን ሴት ማንነቷን ረስተ ሰውነቷን ረስተ ቫልዩ እና ሪስፔክቱን ረስተ እሷን just for her shape or her body ማየት ብቻ ሲሆን ነው ኦብጀክቲፊኬሽን የሚሆነው ማለት what's the difference አብረሽ ምትመልሽ ነው what's the difference preference እና objectification ነው የሚባለው preference it's not saying that ሴትነቷን ወይም ሰውነቷን ረስቻለሁ እያልክ አይደለም እኔ personally prefer ማድረገው body type ይሄ ነው እያልክ ነው attracted የሆንኩት ነው የምትለው objectification ላይ ሲመጣ ግን ሰውነቷን ትረሳዋለህ ማለት respecቱን ትረሳዋለህ awarenessን ትረሳዋለህ that she has the right to say no and yes ትረሳውና you just consider her as something you take or have or just ልክ እንደዚህ ጋር ቪው ማድረግ ማለት ነው so ይሄ the right to say yes and no እናውጣውና እሺ majority of like ብዙ ወንዶች ፕሪፈር የሚያደርጉት ነገር ማለት ነው አንድ የሆነ ሜጀር የሆነ ግሩፕ ሲፈጠር ወይ ደግሞ ብዙ ሰዎች አንድ ነገር ፕሪፈር ሲያደርጉ ወደ ኦብጀክቲፊኬሽን አይደል ሴቶች ያንን ነገር እንደ ኦብጀክቲፊኬሽን አንደርስታንድ ያደርጉት I think objectification understand ማድረግ important ይመስለኛል because objectification does not come from your preference ወይም አሁን ለምሳሌ የኢትዮጵያ ወንዶች በብዛት አንተ እንደምትወደው ተለቅ ያለ ዳሌ ይወዳሉ we know this እኮ ይሄ ግን ኦብጀክቲፋይ ማድረግ ነው
objectification ቢመጣው when the only thing you value about her is that ገብቷል what if it's a first impression ቆይ አሪፍ መጥቷለች ነው ለምሳሌ my first impression of some girl እሺ ለምሳሌ አየውሽ ወይ ደግሞ አየሆነች ሴት አየው ስለዚህ የሆነ ኢምፕሬሽን ያለው የሆነ ፒክቸር ወይ የሆነ ነገር ነው ማየው behind so አለ okay but don't እንተናጠር I have a question ቆይ ስለዚህ like ሳይ ምን ምን so idea ማስገባት ይችላል ማለት ነው ያን ቻይ ጋር አንዳንዴ ደግሞ ሴቶች አሉ ወደ ሶርት ወርናም ተብሎ አንደርኬ ወደ ሞቲቬሽን አውጥቶ ያንዳንዴ ተሰጥተው ተሰጋቢ ማለት ነው so ያን በስታር ራሳቸው ላይ ታይማቸው ላይ ያን ይዞ ተመጡ በኋላ ያው ጅፍታ ካላረገ ሴቷ አንሰራው ነው okay so አሁን objectification እሱን አያረጉም ልል አልችልም because የነሱ personal interpretation of that ሊለያይ ይችላል ከእኔ ማለት ነው because I've learned that በዛ መንገድ ብር የሚያገኙ ብዙ ሴቶች ስላሉ I cannot say that's objectification or not ብዬ እኔ define ላደርግላቸው አይገባም ባይ ነኝ ቀደም maybe ሀሳቡን በጣም እያሰፋ ነው ስለሆነ ነው እንጂ እኔ በጣም ቀስ እያለ እንድንሄድበት ነበር የፈለኩት አሁን ሁሉንም ቶፒክ የሆነ አንድ ተመሳሳይ ቦታ ላይ ያወራን ስለነበር ቀስ እያለ ለምሳሌ ከቢዩቲ ስታንዳርድ የሚባለው ኮንሰፕት በቃ እንዲ አይዲያ ሀሳብ መሆን ወይ ደግሞ ገንዘብ መሆን ከጀመረበት ጊዜ ፌዝ ጀምረን ምናምን ብንሄድ በጣም እያጠራን እንሄዳለንና ለምሳሌ ካፒታሊዝም ምናምን በጣም ግሉም እያደረገ ምናምን የመጣበት እንትን ፖይንት ላይ ፌሚኒዝም መጣ ስለዚህ ሜቢ የፌሚኒስቶቹ ጥፋት ይሁን ወይ ደግሞ ካፒታሊዝሙ እንደ ኦፖርቹኒቲ ያየውና ይሄንን ሙቭመንት ለምሳሌ የሴንስ ኦፍ ኢንዲፔንደንስ በቃ ኢንዲፔንደንት ነኝ I have sense of confidence ምናምን ነገር አለ okay you have to confident ለመሆን ምናምን you have to look certain way this way ሱት ማድረግ አለበት ወይ የሆነ ሜካፕ መጠቀም አለበት ምናምን የሚሉ ነገሮች ምናምን አብረው የመጡ ይመስለኛል ስለዚህ ካፒታሊዝሙ like ያችን ነገር ተጠቀማት ብዬ ማምናል ለምሳሌ ፌሚኒዝሙ ሲመጣ okay ለነዚህ ሰዎች what do we sell to these people አለ ከዛ okay ብሎ እነዚህ ነገሮች አመጣ ከዛ እነዛ ሴቶች ደግሞ ሴት አረጉ የሆነ ነገር ወይ ደግሞ ያኛው እንትን ኦኬ ቢዩቲፉል ለመሆን ወይ እንትን ለመሆን ማከላይ 1950 ምናምን ዩሮፕ አካባቢ የነበሩ ፊገር ዋይዝ ምናምን የነበሩ ነገሮች ድሬስ ዋይዝ የነበሩ ነገሮች ምናምን መጡ ስለዚህ ፌሚኒዝሙ በራሱ የሆነ እንትን አለው ማለት ነው ኦኬ ሶ you think አቆሚውን ሳይውቅ የሆነ ሮል አለው ማለት ነው ግን I have a question objectification አሁን ስም ተሰጠው እንጂ ከዛም በፊት አልነበረም ብላችሁ ነው የምታስቡት like men looking at women as objects and not people maybe ለተመልካቾቻችንም እሱ ነገር ክሊር ማድረግ አለብን እኔም ኤዱኬት ማድረግ ስለፈለኩኝ a person has a choice ገብቷል the minute you take that choice from them and then decide just because they have certain physical features they're asking for it that's objectification ገብቷል so አሁን የመጣ አይዲያ አይደለም not because we had surgeries not because we were dressed nude not because we were wearing wake up ወይም ጨናችን ስለተለቀ ሳይሆን ከመጀመሪያው ጀምሮ የነበረ አይዲያ ነው where የሷ ማንነት is second hand የሷ opinion is second hand to how pretty or how physically appealing she is and ደግሞ የምናውቀው historically talking or historically speaking we know in every culture mistress የሚባለው ቃል እንዳለ በየትኛውም ቋንቋ mistress ውሽማ ማለት ነው እሺ የወንድም የሴትም አለው ውሽማ ግን ብዙ ጊዜ በሴት ነው የሚታወቀው በነገስታት በተለይ ስለማታስለቁ ሴቶች ተሳረጉ ያው ለውሽማይ ምናምን ብለው ስለሚጽፉ so the idea of objectification የሚመጣው is when you take away the humanity from that woman ነው እሺ specifically አንደኛ እሱ ፖይንት ነው እኛ አሁን እዚህ ጀነሬሽን ላይ የምናየው ደግሞ with certain level of beauty with certain level of augmentation the humanity in her way the choice in her the voice in her የምትወስድ ከሆነ ግን that's objectification so ሙሽሞችም ስሜት አላቸው ነው ሐሳብሽ ነው አይደል ሙሽሞች ቢሰማቸው አይ እሺ ሳይፋ ያለው ፖይንት ላይ ኦብጀክቲፊኬሽኑ አይ ቲንክ የሆነ ማለት አሁን ለምሳሌ to your advantage ወይ ደግሞ to your እንትን ሲሆን
ኦኬ ዲዛይር የመደረግ ዲዛይር እንደተደረገ ሜቢ ላይክ ሪያሊቲ ያለው ስላለ ነገር I understand that ገብቷል ለምሳሌ if you agree with that person እንትን it's በቃ okay I'm desired አይነት ነገር ይኖራል እዚህ ጋር let me point out I'm not saying every woman doesn't want to be objectified እያልኩ አይደለም because I can't speak for every woman I'm explaining to you that objectification የሚባለው ኮንሰፕት ስም አሁን አገኘ እንጂ ከድሮም ጀምሮ የነበረ ነው because የሴት ልጅ ድምጽ መሰማት ካቆመ ጊዜ ጀምሮ you are objectifying her based on the way she looks objectifying ግን ምንድነው በአማርኛ በጣም እሷን ቃል ስላበዛናት ክሊር ለማድረግ objectifying ቃሉን ማግኘት እንችላለን እሺ በኋላ እንፈልጋለን ቃልነት እንዴት ነው ምን ለያቸው listen to her like actually listen to her and talk to her okay እና እዛ ስቴፕ ላይ ሳልደርስ ቢሆንስ ለምሳሌ በሩቅ ሊስትሮ ጫማ ያስተረኩኝ አይሲ ሰሞን እሺ ስለማያስጠጉት ስቶከር ሞኔን አትናገር እዚህ አረባክ like I'm trying to make it very simple እና like okay ከዛ የሆነ ውበት ሲያልፋይ congrats ገብቷላ you just see እንትን ስለዚህ at that point ያንን ነገር አይታ አድነቀን ተማረክ ኦብጀክቲፊኬሽን ነው ወይ ማድነቁ ኦብጀክቲፊኬሽን አይደለም ግን ምክንያቱም I can't the way you approach her no I completely understand by the way no ማድነቁ no time ብቻ ሳይሆን like it's your natural instinct as a human being to admire something beautiful is your natural instinct so it's not an issue the issue becomes just because of what she's wearing and how she's walking የሷ ማንነት ሲጠፋብህ ነው እሹ የሚሆነው objectify አረካት የሚባለው the minute ሳይፈንሶን ማለት ነው god I hope not I really hope not the minute you decide to approach her in a certain way just because of the way she looks የዛኔ ነው objectify አረካ የተባለው ቀሚሷ ስላጠረ she's asking for it makeup ስለበዛ she's asking for it በተበላሽ አይምሮ ያን ነገር ወይ ያንን ቢቲ አፕሮች ወይ ደግሞ እሷ ሰው ናት ምንም ብለብስ ሰው ናት ምንም ብታረክ ሰው ናት ላይኑ ነው by the way like ይሄኛው ጥያቄ ሳይሆን ገባሽ ኦብጀክቲፋይንግ እንደዛ ነገር ሳይሆን የሆነች አሁን ቆንጆ ሴት ስታይ ማለት ነው አሁን እንዴት መሰለሽ የፍቅር ጀስቸር ማለት ነው ለዛ አንቺ ለዛ ሰውዬ ባለሽ ፊሊንግ ላይ ነው የሚመሰረተው አይተሽ ከሆነ ማለት ነው የሆነ አንድ የምትወጁ ሰውዬና አንድ የምትጠይው ሰውዬ አንድ አይነት ነገር ቢያደርጉልሽ አንደኛው ክሪፒ ነው አንደኛው ደግሞ አሪፍ ነው ምን ነበር እንትን ላይ ነው አይደል how I met your mother how I met your mother the Dahmer theory ማለት ነው the Dahmer theory ተመቻት ከተመቻት is በቃ like ገባ የሆነ በጣም ገራሚ ሰፈር ማረግ I have a question like እዚህ ጋር ጥያቄ አለኝ if you don't know መመቸትና ለመመቸት እነዛ ሴት should you even get to that point እንትን ነው አይ ይኸውልሽ አሁን ለምሳሌ አንዳንድ እኮ ብዙ ፍቅሮች አሉ እኮ መጀመሪያ ላይ በፍቅር ያልጀመሩ ገብቶሻል በጀስቸር ይጀምራል አይ በጥላቻ ሳይሆን እሺ ሞዛዛ ሰውዬ ደግሞ መጣ በዚህ አረፍተ ነገር የጀመሩ ብዙ ፍቅሮች አሉ ሞዛዛን መላጣ አይሽ ትዛለሽ ወደ ሰውዬ አሳዘነኝና ምናምን ብለው ተጋብተው ያሉ ሰዎች አሉ ምታሳዝና ሌቭል ላይ ከደረስክ she actually feels some type of way about you ማለት ነው ማሳዘን ስልህ I'm not saying actually ማሳዘን ግን she's your friend and you're talking and you know her boundaries and you're respecting it point ላይ ከደረስክ then you have the right to ask her ሙዛዛው ሰውዬ የት ፖይንት ላይ ነው አሪፍ ሰው የሚሆነው again personal taste ነው እሱ so እኔ ለሁሉም ሴት ልናገር አልችልም every ሴት has her own boundaries of what is ሙዛዛ what is not ግን when it comes to objectification if you do anything assuming that girl is asking for it just because of the way she looks it's objectification no okay do you think you a romantic ሰው ነኝ ብለሽ ታስቢያለሽ እስኪ ጠይቀዋለሁ አላውቅም ራስሽ wow moving forward እሺ ስለዚህ ነገር ማውራት አልፈልግም ነው ያለችው you're so smart ጎበዝ ልጅ ቢዩቲ ስታንዳርድን ፌሚኒዝምን በተወሰነ መልኩ ነካክተናል አይ ቲንክ ሰፊ ቶፒክ ይመስላል ከዛ በኋላ ደግሞ አይ ሆፕ መልሻለሁ ይጸልያለሁ በኋላ ተቀጥላላችሁ ኦብጀክቲፊኬሽንን ነው በኋላ ተቀጥላላችሁ I think it's a very important ሶሻል ሚዲያ ወንድ ኦብጀክቲፋይ ስለመደረግ ነው
ቀደም እኔ ያወርቸው የኔን ኦብጀክቲቭ ያደረገ የደረሰብኝ ነው አይተው እሱ አሁን የፈጠርሻት ሲጀምር ሚስት አለኝ ብሎ ሲጀምር እኮ ያወርሸን ነው ይገባል ምንም ተከለሽ በስባ ባይለ ጸጉር አለች ስለዚህ ዴት የማድረግ ፕሮባቢሊቲ ሃይ ነው አንድ ቀልድ ነው ባይዘው እሺ ነግሬያለሁ እሺ at the age of social media ደግሞ ሲመጣ በጣም እንትኑ ላይክ ዙሩ ከረረ ቢዩቲ ስታንዳርድ ኢቨን አናቴነብል የሆኑ ቢዩቲ ስታንዳርዶች ሴት እስከ መደረግ ደርሰዋልና ምንድነው መስቁት ቁም ነገር ማለት እሺ let me tell you the funny part about this እንደውም እስካሁን ድረስ ካየናቸው the most humane beauty standards ያመጣው this generation ላይ ነው ለምን ማደንዘዣ የሚባል ነገር አለ ቢያንስ historically talking አሁን ለምሳሌ የቻይናውን የእግር ሰምታችኋል ሪአክት እናደርግበታለን አሁን የሱን እናየዋለን eventually እነሱ ያለ ምንም ማደንዘዣ ነው እና ህጻናት ላይ ነው by the way መጀመሪያ ይደረግ የነበረው and then ከዛ በኋላ ዩሮፕ ላይ ደግሞ የሚጠቀሙት ሜካፕ በሌድ የተሰራ ነበር which means poisonous ነው ፊታቸው ላይ የሚቀቡት ፓውደር ተብሎ ማለት ነው ሴቶቹ የተለያየ ሀገር ላይ ስትሄድ beauty and pain በጣም intricately አንድ ላይ የተቀመጡ ኮንሰፕቶች ሆነው ከቆዩ በጣም ቆይቷል even in our culture አይተዋል ከንፈራቸውን እዚህ ድረስ ክብ ሳህን አርገው ያስቀምጣል ያለ ማደንዘዣ ነው እሱንም የሚሰሩት can we dictate that አሁን እኔ አንድ maybe fair አይደለም ብዬ ማስበው ነገር ለምሳሌ ሶስ የሆነ የተለያየ ሶሳይቲ አለና ቢዩቲ ስታንዳርድ ቅድም እንዳልሽው በየሶሳይቲው በጣም የተለያየ ነው yes እና is it good bad painful መጥፎ ጥሩ ለማለት እዛ ቦታ ላይ ነው ብዬ ምናን አስብ ነው I'm not guys let's be clear I'm not saying ጥሩና መጥፎ I'm simply telling you historically speaking it was much more painful than የአሁኑ generation ላይ ከምናየው ነገር ይልቅ እናቶቻችን አያቶቻችን ያሳለፉት ነገር way more painful ነው ያልኩት ገብቷል that's my point so እንደውም የአሁኑ generation እና social media ሲመጣ ያለው ማደንዘዣ ተደርጎላት medical team ኖራት ነው ያንን procedures የምታልፈው if she is smart and if she has the finances so እንደውም considerably I think personally I think የኛ generation እንደውም much more humane version of beauty ነው ያገኙት አሁን እሱም ከፐርስፔክቲቭ ነው ያሳውን ምክንያቱም አሁን ድሮ አሁን እኮ ንቅሳት አለ አፍንጫሽን ትበሻለሽ ብዙ አይነት like ሂል ራሱ በጣም የሚያም ነገር ነው አይደል ለሴቶች ሂል by the way ለወንዶች ነበር originally የተሰራው I'm just telling you ለዩሮፕ royalty ነበር ታይትም ለእናንተ ነበር የተሰራው by the way ጥፍር ቀለምም so ያሁኑ ጀነሬሽን የመጣበት አይደለም የራሳችሁን አትፈጥሩ የኛን ተወስዳላችሁ አሁን ጥፍር ቀለም በታይት ለማረብነ ነገር በሙሉ ያነሰሽ ጫማ አድርጌ ነበር ማዋራሽ እኔ ሂስቶሪካሊ ነው ያልኩት አምናድ ድሮ ጊዜ ቀሚስ ነበርኩ ምናረጋ ያ ስለዚህ ሂል ጫማ ብለህ ስታስብ ሮማኖች እንደዛ የኛን ወሰዱ ዝም ብላችሁ እንደውም ፌሚኒስት አይደለም በጣም ፔንፉል ነው ምናምን ያልኩሽ ከምን አንግል መሰለሽ አይ ቲንክ ፊዚካሊ ወይ ደግሞ ፊዚካሊ ካለው ፔን አንፃር ምናምን ካየሽው ኦኬ እንትን ሊያደርግ ይችላል ግን እዚህኛው ኤጅ ላይ ደግሞ ምን ሆኗል ብዬ አስባለሁ ሜንታሊ ቱ ማች ኮመርሻላይዝ ተደርጓል ምን ቢቲ ማለት ነው ቢቲ በጣም ኮመርሻላይዝ ተደርጓል አንተ ግን አልገባም እስካሁን እንደዚህ ይሄ ሁላ ማስታወቂያ ባኩኖ ራሱ አልገዛም ነው ላይፍ ወይ ምን አለኝ ዛሬ ማን አሸንፏል ላይፍ ወይ የራጣው ቀልድ ነው ወይስ በጣም እንትን ብሏል ላይክ በጣም ኮመርሻላይዝ ተደርጓል ምናምን እና ይሄንን ጥያቄ ስናነሳ do we need makeup ወይም ደግሞ ሜካፕ የፈለግነው የምር ስለሚያስፈልገን ነው ወይስ ማርኬቲንጉ ነው ሜካፕ እንድንፈልግ ያደርጋል I think እኛ ሶሳይቲ ውስጥ ቀደም ያልኩት ፖይንት አለ beauty and self-worth ያገናኘ ሶሳይቲ ውስጥ let's አሁን ሜካፕን እናገናኘውና ቆይ I'm getting give me a minute ስፖርት ብለታት በዚህ ሰው ያሰሩም ምናምን በዚህ ምክንያት ነው ዲናውራበት so like beauty እና self-worth የተገናኘበት ሶሳይቲ ውስጥ ሜካፕ ያስፈልጋል አያስፈልግም የሚያስቅ ጨዋታ ይመስለኛል ምክንያቱም እሺ ቢያስቅም ነው it's okay ምክንያቱም for a lot of people በተለይ አሁን the up and coming generations ላይ የምናየው ነገር social media the idea of perfect skin perfect nose perfect lashes የሚለው ነገር በደንብ ነው የሚሸጠው so your idea of normal
ወይም ኖርማላይዝድ አድርገህ የምታስበው የሂውመን ፊት በዛ ነው የሚወሰነው with a lot of things you see. So even ህጻናት ቤቢስ ላይ የምታየው ነገር they could tell የሆነ ሪሰርች ተሰርቶ ነበር አይደለ? Babies can tell what is beautiful and what is not beautiful. They made research deep down ስላላነበብኩት I cannot quote it. በበላሻው ጻጋ እንዳታልፊ አስባል ልጄ ምን አታምር ምናም ቢለኝ So like to that extent deep down I made a bad society like to tell a group of people make up ማረግ እና አለማረግ የሚለው like I think we need to fix our society before we say make up ይቀርና አይቀር ስንል ሶሳይቲው ቫልዩ የሚሰጠው ነገር ውበት እስከሆነ ድረስ make up ይቀር ማለቱ ከባድ ይመስለኛል ገብቷል because not everybody is born with perfect skin not everybody gets it not everybody gets perfect eyes or at least social media promote እንደሚያደርገው level of beautiful ላይ normally understand that's just humanity ያንን promote እያደረግ ኖርማል ማለት እንደዛ አይነት ፊት ነው ኖርማል ማለት እንደዛ አይነት ውበት ነው ኖርማል ማለት ይሄ ነው ብለ promote እያደረግ በዛው ልክ ግን እዛ ሌቭል ላይ የምትደርሱበትን ነገር ልውሰድ ማለት ከባድ ይመስለኛል ስለዛ ነገር መቀለድ እዚት መጥፎ ነው ብለሽ ታስቢያለሽ አሁን ለምሳሌ እኔ ሜካፕ ሴቶች መቀባታቸው መጥፎ ነው ያላስብም glad to hear that አይደለ ኦኬ እኔ wait for it ነው መቀለድ ይችላል the way you do it matters ቢያስባለሁ እኔ አንድ ፋክተር ብንወስደው ባይ ነኝ okay ምክንያቱም don't take this the wrong way ግን I think insecurity ቅድም ያልሻቸው ፋክተሮች ወይ ደግሞ በቃ ሴት የተደረገውን ስታንዳርድ አለማሟላት ኢንሴኪር ሊያደርግ ይችላል አዎ በቃ ሰው ውስጡን የሚፈጠር ነገር ለምሳሌ ገብቷል አሁን ሰይፈ ጸጉሩ ማስተከል ይፈልጋል እኔ ማርያምን አልፈልግም እስቲ ብርስ ሲኖርና እሱን መልስ እናያለን አንድ ፋክተር አይሆንም ለምሳሌ ኢንሴኪሪቲ ወይ ነው ቢዩቲ ራሱ ላይክ ቢዩቲ ስታንዳርድ ፖይንቱ ላይክ ጎላ ብለ መታየት ነው አይደል ኦኬ ጎላ ብለ የመታየት ፍላጎት ነው ይሄን ሁሉ አሁን ቀደም ያላቸው ሄደ ሰርጀሪ መደረግ ምናምን ሄዶ ጸጉር ማስተከል ምናምን ብዙ ሰርጀሪዎች ምናምን ነገር ማድረግ ብራዚሊያን ምናምን ቢቢኤል ምናምን የሚባሉ ነገሮችን በሙሉ ማድረግ ጎልቶ ለመታየት የሚፈልግ ጉዳይ ሊሆን ይችላል ከሰልፍ ወርድ ጋር ካገናኘው እኔ በቂ ነኝ ብሎ ለማሰብ ሊሆን ይችላል እኔ በቃ በጣም የተሻልኩ ነኝ ብሎ ለማለት ነው የተሻልኩ ራሱ እኮ አይደለም when you normalize beauty standard አሁን ለምሳሌ a whole generation በኪም ካርዳሽያን ኖርማላይዝ ስለተደረገ ነው ቢቢኤሎች በጣም የበዙት ይሄንን እናውቃለን right የኪም ካርዳሽያን ቦዲ ከመጣ በኋላ in style ሲገባ ነው ቢቢኤልስ በጣም ኤክስፓንድ ያደረጉት ተርኪ ድረስ እየሄዱ መሰራት የጀመሩት ከዛ በፊት the beauty standards was being skinny a lot of girls were starting anorexia በጣም ያለበት ጀነሬሽን ነበር ከዛ በፊት ሂፕ ሆፕ ካልቸር መሰለኝ ለዛ ነው exactly ከዛ በፊት ደግሞ I think Marilyn Monroe ነበረች አይደለ another curvy woman so the idea of አሁን ምን ላይ ያለው ቻቢ is the new sexy ቻቢ ወፍራም አምልጦሻል ትልቅ ዳሌ ስትላል ነበር እንዴ አሁን ትልቅ ዳሌ ነው ወፍራም የተለያየ ነው እንዴ how so እንዴ ምን ነው ስለዚህ ይሄን ካላቦክሽ ውጪ አበ question ዳሌ ካለቦርጭ ነው የምትፈልገው ዳሌ ካለቦርጭ ነው የምትፈልገው ማለት ስለዚህ ፎቶሾፕ እናደርግለታለን that's BBL by the way that is the BBL normally sailors when she gains weight she also gains curves I disagree ችግር የለውም we could get to that ግን normally happen የሚያደርገው እንደዛ ነው no ፍላጎት የሰውየው ሜታቦሊዝም ላይ ለምሳሌ በጣም ምትበላ ግን ማቶፍር ቸከሳካሉ ይከርታ ሴታካሉ ፈሩ አይደለም እኮ the issue I'm telling you is the specifications he has given ማለትም small waist and curvy yes እኮ we know so many people ማለት ነው እንደዛ አይነት ሰዎች without that's okay majority ያልኩኝ እንኳን minority ያልኩኝ አይደለም majority of the people who have curvier እንትኖች ግን ከቤሊ ጋር ኖርማሊ ይመጣል ኖርማሊ ነው ያልኳለሁ ምክንያቱም ሆርሞናል ስለሆነ ማለት ነው ያው የእድሜ ክልላቸው ስማል ችግር የለውም እሱም disagree አላረግም cuz I'm pretty sure minority ይኖራል that are created the way you want them majority of the people BBL የሚያገኙት ግን because they want the curve you want and without the board that comes with it ነው liposuctionም እዛ ላይ ነው end up የምናደርገው
So like if this is your body standard telling women not to do it አይከብድም? I think it's not the men that telling them to do it ወይ ደግሞ ቆይ ልጨርሰልሽ ለምሳሌ ብዙ የተሰሩ ትልቅ ዳሊ ብትወድ ሰዎች አለው አንሸነፍም ይንክክር እንትን ይመቻል ለምሳሌ አሁን ፌክ እንትን ምንድን ይሄ በሰርጀሪ ምናምን የሚሰራው how can you tell no እኔ ማቃቸው እንግዲህ ወንዶች ኮሜንት ሴክሽን ላይ ነገር እንትን ማድረግ ትችላለ ተፈጥሯዊና በጣም ብዙ ሰዎች ይሄን ነገር like they disagree ከተቻለ I have a question for you do you know how BBL እንደሚሰራ የሆነ ሲልከን እንትና የሚገባው እሱ ሌላ አለ ግን usually fat no ማለት ይሄንን ቶፒክ ማንሳታችን ካልቀለ ዲፕ ዳይቭ ማድረግ አለብን because most people I don't think can tell the difference on how it feels ገብተዋል because ከሆድ ጮማ ተወስዶ ነው ወደ ብራዚሊያን ሊፍት የሚባለው ከሆዷ ጮማ ተወስዶ ነው on her behind የሚገባው by the way so if that's the case እና መቀመጫውን ነው የሚርባት ልጅቱ ጸበል የለህም ይላል ጸበል ዋክን እሺ ጉጆክ ለመጀመሪያ ጊዜ የሚያስቀል እሺ oh god እና እንደዛ happens ያረግ how can you tell like was she born with it was she not born with it የሚለው እንዴ ነው how can you tell የሃይ ስኩል ፎቶ አንተ አመጫልሻ የታል ዘጠነኛ ክፍል would that make a difference would that make a difference background check አይ ምን ለማለት ፈልጌ መሰለሽ ቅድም እሱን ያልኩሽ I think a beauty ስታውን በቃ የሆነ ቢዩቲ ስታንዳርዱን ራሱ like ሴቶቹ መሃል ያለው እርስ በርስ ያለው ኮምፒቲሽን አለ አይደል ለምሳሌ ሴት ልጅ በውበት ከኔ ጋር ለመፎካከር የምትፈልገው ጓደኛዋ ጋር ማንንም ካንተ ጋር መፎካከር አይፈልግም ሴት ልጆችን ተዋቸው እሺ አይተክታል እሱን እሺ አንዴ ተጣጣው ለሱ ደግሞ ከኔ ጋር ድፍረት ግን ፖይንት ምን ተገባ ላይክ እርስ በርስ ነው ኮምፒቲሽን ነው ቢዩቲ ላይ አሁን ባለው ኦሬዲ ኦኬ እንስማማ ስታንዳርድ ኦሬዲ ሴት ተደርጓል እሺ በቃ ስለዚህ ሬስ ያያረጉ ያሉት እርስ በርስ ነው በሚለው እንስማማ ግን እኮ the point I'm trying to make ምኑ ጋር እንደሆነ ልንገር exactly ማለት ነው it's not ከሌላ ሰው የተሻልኩ ልሆን አይደለም ገብቷል let me be worthy ነው like when you normalize a beauty standard that's not normal ያ ሁላ surgery ያ ሁላ self abuse የሚመጣው let me be worthy ላይ ነው በቃ ሰው ልሁን ነው not even ከሰው በላይ አይደለም ሰው ልሁን ይሆናል ምክንያቱም what you think is normal ያ ሆናል what you think is normal social media ላይ የሚታየው ነገር ሲሆን አንተን social media እኩል ለማድረግ ነው የምትሯሯጠው so over የሚወጣው ሰው is very rare ብዙ ሰው surgery ውስጥ የሚገባው ራሱን through that much pain because አሁን ያልከው BBLs Brazilian lifts Botox implants are very painful procedures ያንን ሁላ ፔን ለምንድነው የሚያልፉት ብለህ ስታሰብ ከሰልፍ ወርድ ጋር ነው ዲፕ ዳውን የሚገናኘው እሺ በጣም I think ራሳቸውን የሚያዩበት መንገድ ነው ታዲያ የኛ የሶሳይቲ ችግር እኮ ነው coming ወደሱ I think the people who think you like you lightly እንኳን responsible for የሆነ እንዴት ራስሽን ቪው እንደምታረጊና ምናምን ነገር ገብቶሻል it's like የተወሰነ እኮ ሪስፖንሲቢሊቲ መውሰድ አለብሽ at least 25-75 ራሱ መሆን አለበት at least 60-40 መሆን አለበት ገብቶሻል I think የኔ አሁን ለምሳሌ እኔ ባለኝ ፍሎ ማለት ነው ሶሳይቲ ሼም እንዲያረጋኝ ካረኩኝ ማለት ነው at least acceptance ላይ የሆነ ችግር አለ ማለት የራሴ acceptance ሴት ያረኩት okay let's rating ourselves rate እናድርግ ራሳችንን በሰከት ነው አረተው እናታ አቡሽ ደም ኔጌቲቭ 36 ታውሽ አቡሽ ኔጌቲቭ 36 ሲሆን ትገባለች ከዛ ሲሆን አይደብረኝም ባይሳይሽ በጣም ሲሆን ሲሆን ቶርች ፖሊስ ደረግ ነው ያደኩት oh my god እሺ this is fun ራሳችንን ሬት ያረግንበት መንገድም ሊሆን ይችላል ጥሩ መንገድ አይደለም የገባው አቡሽ ተመለስ በጣም ፔንፉል እንደሆነ እሺ ወደ አንተ እንመለስ I think እዚህ ላይ ዊን ያረጋ ነው የደሞ ማሰበው ሰው ማንዶ ተካይ ወይ ደሞ ሴቶችም ወንዶችም መሃል ላይ በቃ የሆነ አክሰፕት አድርጎ ኢንሴንስ አክሰፕት አድርጎ ሳይሆን በቃ እንደ የቾይስ ጉዳይ ሆኖ ናቹራል የሆኑ ሰዎች አሉ ወይ ደሞ የኔም ፕሪፈረንስ ነው ለምሳሌ በጣም ናቹራል የሆነ ሰው it just get more ለኔ በጣም ቆንጆ የሆነ ነው የሚዲያ ሰው I have a question so follow መታረጋቸውን ሴቶች ባይ ሁሉም ናቹራል ናቸው እኔ ብዙ ሴት ፎሎ አላደርግም
of course የተወሰነ ሴት ነው አይ በጭራሽ ስቶከር ነው መርጦ ነው አይ የኔ ታይፕም like ዶሳና የኢንስታግራም ስታንዳርድ አይነት እንትን የኔ ታይፕ አይደል why do you think the Instagram girls have a lot of followers ተበልታል why do you think the Instagram girls that actually make money through Instagram and social media have a lot of followers I think ቀደም ያለው ወደ ሎ ፖይንት ነው የምንሄደው የሆነ ሴት የተደረገ ስታንዳርድ አለ ለምሳሌ የሆነ ተጫዋች ለምንድን ነው በጣም ብዙ እግር ኳስ የሚጫወት ሰው አለ ከዛ ውስጥ ማለት በጣም ሮናልዶ ፎሎ የሚደረግበት ለምንድን ነው ላይክ የሆነ ሴት የተደረገ ስታንዳርድ አለ they fit that standard ይቻላል ስለዚህ ግዴታ ግን ላይፋቸው ላይ ያንን ነገር ነው የሚፈልጉት ምናምን ነገር ምኞት ነው በቃ it's a fantasy ምናምን ነገር actually ግን ያ ሰውዬ እንትን የሚያደርገው ነገር ምናምን ነገር ወይ pursue ላይ ያደርገው እንትን የሚያደርገው ነገር it's not that okay these days ያያየን ነው ሶሻል ሚዲያ ላይ ነው በጣም ወንዶች በጣም ያጣበቡት ነው እንትኑ ምኑ ቢዩቲ ፕሮሲጀርን በለው ጸጉር የሚያስተክሉም ሰዎች ጨምሮ ዛሬ ጸጉር ስለ ጸጉር ብቻ ነው እያነበበ የመጣው በቃ እሱ ጓደኞች ስላሉኝ ነው ጸጉራቸው ተመለጠና ብዙ ጊዜ የምናወራው ስለዚህ ስለሆነ ወንዶች ምናምን ነገር ሜካፕ ቤት የጸጉር ቤት የሴቶች ጸጉር ቤት ብቻ ምንድነው በጣም ሲሽለጠለጡ እያየን እሺ እና how do you see this thing ይሄስ ነገር የምር ስለሚያስፈልግ ነው ወይስ ደግሞ ይሄ ድጋሚ አሁን እንትኑን ወንዶቹን ጨረሰ እንትኑ ማርኬቲንጉ like the beauty industry already ወንዶችን ወሴቶችን አካሎ ጨረሰ እሺ አሁን አዲስ ተጠቂ ሲያይ ወንዶቹን ያየውና እዚህ ማርኬቲንግ ስካም ነው ወይስ ወንዶች የምር ያስፈልጋቸዋል ያነ I think ወንዶችም okay so let me be very clear ምክንያቱም very touchy subject እንደሆነ በትንፋሹ እያስረዳኝ ስለሆነ ገላምጥሽኝ እኮ ይታያል በዛ ወደ ጥያቄ ሰዓታችን okay I'm sorry so like የኢትዮጵያ ወንዶች የተበደሉ ይመስለኛል የኢትዮጵያ ወንዶች የተበደሉ ይመስለኛል ሰልፍ ኬራችሁ ያሳዝነኛል አሁን ብዙዎቻችሁ እጃችሁ ቆስሎ ምን ማድረግ እንዳለባችሁ ወይም ሎሽን ለመቀባት የምትፈሩ ሰዎች አይቻለሁ እኔ ፐርሰናሊ ወደዚህ ለምን እንደምታይ ይሄንማ ወደ እኔ ነው ዞራ የምታወራው ከንፈራቸው የተሰነጣጠቀ እየደማም ቻፕስቲክ መቀባት የሚፈሩ ሰዎች አይቻለሁ ረጠብል አድርጎ ደርቆ ሁለታችንም እየጠጣን ነው ወይ ጉዲ ጸጉራቸው እየተበጣጠሰ ነው እሺ ቀጥይ ነው ጸጉራቸው እየተበጣጠሰ ሴታ ሴት ባላለ ወይም ስቲግማ አለው በሚባል ወሃለቀ ጨምሮ ራሳቸው ለመንከባከብ የሚፈሩ ብዙ ሰዎች አሉ ኢቭን ቆዳቸው በጣም ብዙ አክኒ ያለው እንዲህ ነገር ብታረግ ይሻላል እየተባሉ በጭራሽ ነው ማድረግ የሚፈሩ ብዙ ወንዶች እንዳሉ አውቃለሁ መጀመሪያ I apologize የኛ ሶሳይቲ እናንተ ራሳችሁን ለመንከባከብ ይሄን ያህል ታቡ ስላደረገው ይቅርታ አደርጋለሁ ግን I do think it's normal ራስን self care ማድረግ self care ነው እያልኩ ያለሁት ማለትም self care there are like አሁን የምታያቸው ፕሮዳክቶች የሚመጡት by the name ቀደም ያልኩሽ ማርኬቲንግ ስካም ነው አይደለም ያልኩሽ ፖይንት ለዛ ነው okay እሺ ልጠይቅ ቫዝሊን ማርኬቲንግ ስካም ነው like is it so አሁን ለምሳሌ by the way ኤዲት አድርገን ከለሩን ስለምናስተካክለው ነው እንጂ ግራጫ ነው አይ ወደ ጥያቄ እንመለስ አይጥማ ከለር የሚባለው ነው እሺ ቫዝሊን ጥቅም አለው ጋር yes አሁን ቫዝሊን it's not expensive አልገባኝም this is very nice that is insane እሺ ያልታሰበ ጆክ it's not gender based neither is it expensive ግን ለብዙ ነገር እንደ hydration cream ልትጠቀሙ ትችላለ እጅ ሲሻክር ልትጠቀሙ ትችላለ አይና አካባቢ ለዳርክ ሰርክልስ ልትጠቀሙ ትችላለ ለከንፈር ማታማታ ልትጠቀሙ ትችላለ it doesn't have to be expensive እና extra made የለብም you just have to make sure it's good for you ገብቷል even ቤት ውስጥ ልታረጋቸው የምትችሉ ነገሮች አሉ ወጭ ሳትወርጡ በአቮካዶ በመጥበሻ ቅጠል ልሰሩት መሽለጥለጥ ያለው ነው ለምን ነው መሽለጥለጥ የሚሆነው if you're losing hair እሺ መሽለጥለጥ በይስቲ አንድ ጊዜ I don't want መሽለለል no ምናቱም my point የት ጋር መሰለሽ ቅድም ያልኩሽ የት ጋር ነው የሚቆመው ነው ያ ነገር ገብቶሻል ኖርማሊ እኔ ፖይንቴ it's just creating የሆነ አይነት weak men create ያደርጋል ብዬ ነው ማስበው ራስን መንከባከብ weak men create ያደርጋል ራስን መንከባከብ that's the እንትን ነው the word like trying to okay ይሄን ነገር አልፈልገው ወይ ደግሞ this wrong ነው ምናምን ስትባል ራስን መንከባከብ እኮ ለምሳሌ ለወንድ ልጅ ለምሳሌ if I take shower ንጹህ ቲሸርት አደርጋለሁ ሻወር አደርጋለሁ እንትን ላይፍ ቦይ አለ
በላይፍ ወይ ግሬን ጸጉሬ ምናምን ታጠባለሁ ከሲስተሮቼ የተሻለ ቆዳ አለኝ what works for you works እኮ እሺ ነው በቃ ስለዚህ it's በቃ ከዛ ያን ያህል ማለፍ የለበት ጸጉር ቤት ሄደ ምናምን እኔ ምን በየቀኑ ማን አስቀምሰኝ እዚህ ጋር ማን አስቀምሰኝ ከእንትና አንፃር አይመስልሽም ግን ከኦኩፔሽኑ አንፃር ይመስልኛል ከንፈር በጣም በቆየ ቁጥርና ፊዶ ሞይስቸራይዘር መሰነጣጠቅ ይጀምራል ሲሰነጣጠቅ መድማት ነው የሚጀምረው አቅርቦ እንትኑ ካሜራውን ወደ አቡሽ I understand that no ለምሳሌ እኔ ማለት ሰነጠቅ ከንፈራቸውን ስለማያዩት እኛንን የምናየው ከንፈራቸውን እኔ እኮ ዋጣራኩት እዚህ ጋር ዋው ማለት ያለውልሽ that's my point አመሰግናለሁ you may not notice it የራስ ሲሆን ግን for anybody looking in ትበጠብጣለህ for anybody looking in creating a wound on your lips is not something you want to do as a hygiene issue ነው ያልኩ ያለው ገብቷል ስለዚህ do we have to take it it's not even ቀን እኮ አይደለም ማታ ከንቅልፍ በፊት ተቀብተው ብተኛ the next morning ታጥበው መሄድ ይችላል it will still hydrate it in a good way ዘቀሲል ጀምራለ ነገጣት what's so bad about ከዚህ ፖድካስት ላይ ያሉ ሰዎች ማለት ነው ቫዝሊንን ለከንፈር አይጠቀሙ አጠራ አድርጌ ልንገርሽ በቃ እሺ አራ ሌላ ጥያቄ አልገባኝም ያለኝ ባይዘጭውላሽ እነዚህ ሰዎች አላሰራ ብለው እሺ ሌላው ደግሞ ወደ ከምሬን እኮ ተላሎ ነብይ ተጠቃሚ ነው የሚያውቀው እሺ እንኳን ችግር የለውም ያሎሽን አቅም ላይ ደርሰናል እሺ it's funny to me like ከንፈራችሁ ከሚደማ ባዚን ባለጠቀም ይሻላል እኛ እሷ አይነት ኤክስክሉሲቭም ቀድም ወዳልኩሽ ወደኔ ስጋቶች ነው የሚወስዱት የሆነ ዊክ ከእንትኑ ከማርኬቲንግ ስካሙ ባለፈ ደግሞ በጣም የሆነ ምንም ባክቦን የሌለው ሶሳይቲ የመፍጠር ኢንቴንሽን አለ በሌላ ጊዜ ሰፋር ግን አወራለሁ አድማጮቻችን ከተስማማችሁ እችን ላይ አውሩባት እሺ ዊክ ማን የምትለውን ሌላ ኤፒሶድ ላይ yes masculinity ላይ ነው ሌላ ኤፒሶድ ላይ እናወራለን ሌላው ደግሞ ለምሳሌ የሆነች እንትን ሼፕ ዊር ምናምን ትሸጥ ይዋለች ኦኬ እናት የሰውን ሀስል ታርኒሽ ለማድረግ ሳይሆን good for her ግን at the meantime ስለ ኮንፊደንስ ታወራለች ብዙ ጊዜ ሳይው ማለት ነው ኮሜንትስ ምናምን ነገር ነው ወደ ቦዲ ሼሚንግ እንድንገባ ስለፈለኩ ነው እሺ in a sense ያው ሶሳይቲውን ኤዱኬት ማድረግ እኛም ያላወቅነውን ነገር አውቀንበት እንድንሄድ ማለት ነው what's body shaming body shaming ማለት somebody's natural body ላይ የምታረገው አቋም ወይም ጫና ማለት ነው essentially አንተ ከንፈርን እያየች body shame አርገሽኛል body shaming ነው ሶሉሽኑንም ግን ሰጥቻለሁ አይ ሶሉሽኑ ሳይሆን ስለ body shaming አንዴ ከሰደብሽኝ በኋላ ምን አላስተረፍሽኝም እኮ ማን ይሰማኛል ማን ይሰማኝ ከዚህ በኋላ እና body shaming okay ሳይፍ አያስፈልግም ብለህ ታምናለህ አንተ ያረግድ ነው እንዴ ምን ነው why no I'm saying for a man specifically ለወንድ ልጅ ኢንተራክሽናችን የወንድ ልጅ how we respond for እንትን ለምሳሌ አሁን እኔ ጓደኛዬ ምናምን መጥቶ ምንድነው የምትመስለው አንተ ምናምን ነገር ስፖርት ስራ እንጂ ምንድነው ምናምን ቢለኝ ያንን ኢንፎርሜሽን ኢንተርፕሬት ማድረግበት መንገድና ያንን ኢንፎርሜሽን መጠቀምበት ወይ ሪአክት ማድረግበት መንገድ is different ከሴቶቹ ማለት ነው ስለዚህ እኔ ወንድ ልጅ ቦዲ ሼም መደረግ አለበት ቢል የጸና አቋም አለኝ ባይዘው I can't comment ምክንያቱም ወንዶኛ አልተወለድኩ እንዴት እንደምታስቡ እንዲህ ነው የሚያስቡት ቢል እናገራችንም እንዲህ አናላይዝ ያደርጋሉ ለላልችንም አሁን ራሱ I've noticed friendshipአችሁ የሚሰራው በደስ የሚል banter ስለሆነ if it works for you ስለዚህ what works for you it works for you ነው መስሎ I think okay maybe ከቦዲ ሼሚንግ እሺ ቦዲ ሼሚንግ በጣም እንትን ተደረገ ቶፒኩ like okay በቃ ምናምን በጣም ሴንሲቲቭ ተደረገና ከዛ ቦዲ ፖዚቲቪቲ መጣ no ቆይ እዚህ ጋር አርገሽ ታውቂያለሽ ቦዲ ሼም obviously አድርጋኛለች 5 minutes ከአምስት ደቂቃ ፊት ቆይ እዚህ ጋር 2 points ነው body shaming ምንድነውና when is the limitations የሚለው ሌላ ጥያቄ ነው can you make comments የሚለው ሌላ ጥያቄ ነው ገብቷል and if that person is not healthy then as a friend you're supposed to comment on it in a way that's constructive and in not today's society that's technically that's what body shaming is no sport ስሪ ብላችሁ ፕሮግራም ሴት በጣም ቆንጆ ነው አሁን no one man ምናምን የሚለውን say I understand what you're trying to say the way you say it matters እንደቆይ ይሄንን ቶፒክ እንደውም እኮ ከወንዶች ቢበልጥ የሚያውቀው ሰው የለም
ከመጨቀጭቀኝ ይልቅ ረጋ ብላ ብትነግረኝ ነው የሚሻለኝ የምትሉት እናንተ አይደላችሁ ነው ረጋ ስለማለት ረጋም ብዬ ብነግርሽ እሱን አንደርስታንድ the wording matters ነው ያልኩ ያለው the wording matters in today's society in every society የትኛውም ላይ the way you tell somebody some bad news will make them or break them ምንም አይነት situation ላይ so why not have the same kindness why not have some kindness experiment ታደርጋለህ እሺ አልሰማ ካለስ ምን አገባ አይ አልሰማ ካለስ ምን አገባ አልሰማ ካለ what's the next step አሁን ለምሳሌ ወርዲንጉን አስተካክልሽ ከዛ ማለት nobody is የሆነ ከመሬት ተነስቶ አግሬሲቭ የሚሆን ሰው okay this is my personal opinion አሁን ለሁሉም ሰው ልናገር አልችልም እዚህ ጋር me personally እኔ አይደለም አቡሽ me personally ማሰበው መናገር ቻለሁ I do believe if they don't want to get healthy እዚህ ጋር main focusaችን is not the beauty standard አይደለ healthy ነው not healthy ነው አይደለ for that person because you care about them ነው እዚህ ጋር is that corner perspective the best thing you could do is understand where this is coming from ምክንያቱም usually background trauma ይኖረዋል የትኛውም issue በተለይ unhealthy patterns ካለው ያ ሰው ከትራማ የመጣ response ነው so if you love them and if you really care about them the best thing you can do is make sure you understand the trauma and work through it እዛ ጋር ነው ሶሉሽኑ ላይ የሚያደርገው አሁን ለምሳሌ አንድ ወፍራም ሴት ካየሽ ቀስ ብለሽ ትነግሪያታለሽ መጀመሪያ ሲጀመር ይመለከታሉ ወይ ነው ጓደኛዋ ስለሆነ ሄልዚ ወርድ ስላለሽ ማለት ነው መጀመሪያ ቀስ አድርገሽ ትነግሪያታለሽ ምንድነው የምነግራት በቃ ወፍራም ተይ ኖ ወፍረቷ እኮ አይደለም እዚህ ጋር እሺ ሄልዲ ነው ጥያቄው ሊሆን የሚገባው ወፍረቷ አይደለም there are people who are extremely curvy ግን who are healthy እኮ ሄልዚ አይደለችም እሺ ስኳርም አለባት እሺ ደንግፊት ጨምርበት ስኳርም አለባት ከዛ ደግሞ ትንሽ ወፍራም ናት እሺ ከዛ በኋላ ማዋራት እንደዚህ በቃ ራት በላችሁ አበባ ሰጠሻት ከዛ ቀይ ቀንሺ አልሻት ቀስ ብለሽ ቀንሺ አይደለም እሺ ለጤናሽ ጥሩ ስላልሆነ let's work on it together let's work on it together እንበለች ለምን እንደሆነ ተይቀታለ ከዛ ለምንድነው ከዛ ድሮ አባቴ ኮፒንግ ሜካኒዝሜ ምግብ ነው አለች እሺ do you think it's a healthy thing እሱ መሆኑ አይደለም አይደል እሺ ከዛ በኋላ ፊውቸራችን እንዴት አፌክት ያደርጋል do you see yourself having a future በዚህ pattern cage እሺ ከዛ ስኳሯ በቃ እንትን አለ እኔን አርሰማ don't you think you guys are involving in someone የሆነ ሰው የላይፍ ላይ በጣም ኢንቮልቭ ያደርጋቸዋል መሰላችሁ ጓደኛዋ ናታ የቅርብ ጓደኛዋ ናት እኮ የቅርብ ጓደኛህም ቢሆን ዜሪዝ የሆነ እንትን ያለ ይመስለኝ ባውንደሪ አለው ገብቷል ከዛ ቀምበልሽ በቃ እቺ ከዛ ቆርጠሽ ነው የምትያት ነው በቃ ለቅሶ አለ ትሄዳለህ መጀመሪያ እግዚአብሔር ያውጣን ከዛ ታይቶሽ ከዛ ጀመረ ማለት having to see your friend consistently hurt themselves በምግብም በምንም አይነት addiction is a horrible place to be አይደለ ምግብም addiction ሊሆን እንደሚችል ደግሞ በጣም ብዙ ነገር ፕሩቭ አድርጎልናል እሱ እንትን አለበት ስለዚህ ታቋለ ቁስሉ ማለት ነው ሁሉ ጊዜ እንደዚህ ይያለ የቫዝሊን ተጠቃሚዎች እንትን ኮሜንት ቀጥይሽ እሺ oh wow እና ያ ፖድካስት በጣም ያበረ ነው so I think መጀመሪያ ያው ፔን ከራስ ጋር ፕሮሰስ ማድረግ አለበት ብዬ አስባለሁ because you're about to lose that person to addiction ሁለተኛ ግን you love that person እስከሆነ ድረስ accept ማድረግን ፖይንት ላይ ልትመጣ ነው ማለት ነው after you've spoken to her and try to talk to her as much as possible እኔ ግን ሲከሱ ማለት ነው አሁን እኔ ሲከሱ ሶፍትሊ የምናገረው ቦዲ ሼሚንጉን ታዩ ግን ሲከሱ ማለት ከጭንቅላታቸው ጋር ፕሮፖርሽናል በሆነ መልኩ እንዲከሱ ሰውነትሽ ከስቶ ትልቅ የጭንቅላት ወይ ነው ትከሻሽ አይከሳም አስቢ የተገለበጠ ፒራሚድ እሺ ሲ በዚህ ማያይዘሽ ልትመልሽ ሊፈልገው ነው oh god so everyone do have like የሆነ body positivity ነው የሚያስፈልገን ወይስ በቃ ሪያሊቲውን ፌስ አድርገን do we have to change that እንትን I think it's time to understand every person has a different type of body and now we cannot judge how healthy that body is በምናየው ነገር ብቻ if that person is healthy actually and happy I don't think it's our place to judge ብዬ አስባለሁ body positivity as far as health is concerned በጣም ብዙ ሰዎች ሲጎዱበት አይተናል a lot of this body positivity influencers ሲሞቱም አይተናል because of those situations ዛር ላይ ለራሳቸው
So I think health ቢቀድም more than beauty, more than social standards, more than anything else, health መቅደም አለበት ብዬ ለማንም ሰው አስባለሁ። እና from that perspective, it's not about the body you live in, it's about how healthy you are. Amen to that. አሜን። በጣም ጸደ ኤፒሶድ ነበረን። ሰዓት ባያጥረን በጣም የሆነ ብዙ ሼር ልታረጊን ሰዓት ባያጥረንና ሰይፋ ቢያስወራ ብዙ ሀሳቦች ፕሮዳክሽን ማኔጀራችን በጣም ይቅርታ ምን እንዳየው ግን ታውቃላችሁ በጣም ሴት ሆስት ያስፈልገናል። በዚህ አጋጣሚ ከኛ ጋር ሰይፋ እንችላችሁ ሆስት ማድረግ የምትፈልጉ ሴቶች ካላችሁ ኢንስታግራም ላይ ጻፉልንና መስራት ምንችል ይመስለኛል። የዛሬው ኤፒሶዳችን ይሄንን ይመስል ነበረ። ሲሆን ስለመጣሽ ሀሳብሽን ስላካፈልሽን በጣም እናመሰግናለን። ሰይፈ ኮሜዲያን ሰይፈ ነው። ኮሜዲያን ሰይፈ እኔ ኮሜዲያን አቡሽ was so much fun. It was so much fun. እናመሰግናለን። ሰብስክራይብ አድርጉ። ሰብስክራይብ ካላረጋችሁ ኮንታር ገንታ ተገባላችሁ